ሰላም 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 ዮዲት የመጀመሪያ ማይሽ አንቺ ነው አሁን ሰው ገባት አሁን እየገባችሁ ነው ጤና ስትልን ሳምቱ የመሃል ቀን ላይ ነን እንዴት ናችሁ ገዳ ወዳጄ እንዴት ነህ አዲስ ሰንሻይን ወንድሜ እንዴት ነህ አስናቁ ሰላም ነው አገራማን ነው ኢትዮጵያ እንዴት ውላ ያደረች ነው ያላችሁበት ሀገር እንዴት ናችሁ ሁሉ ሰላም አከመ ከምራያ ዮዲት ሰላም ብያለሁ እመቤት ሰላም ልሽ ወይሞ ሳራም ሰላም ብያለሁ አብዱራማን ኑሪ ሀቢብ ሰላማዊት ኢትዮጵያ እንዴት ነች አየ እንትን ኢትዮጵያ የፌስቡክ ኢትዮጵያ እንዴት ነች እነተኛው ኢትዮጵያስ እንዴት ነች መሬት ላይ ያለችው የፌስቡክ ኢትዮጵያ ደግሞ አለች የፌስቡክ ኢትዮጵያ ለይታችሁ ንገሩኝ የፌስቡክ ኢትዮጵያ እንደዚህ ወላለች የዩቲዩብ ኢትዮጵያ እንደዚህ ነበረች ኢትዮጵያ እኮ ስንት አይነት ኢትዮጵያ ነው ያለችው እንደየድርጅቱ ዮዲት ተመስገን ነው ያ እንደዚህ ነው መስማት ብጥብጥ አይደለም ግርማቸው መኮንን አማን ነው ሁሉ ሰላም ይሰራል ይበላል ይጠጣል አይደለ ገዳ ብልሱማ አከመከም ድምጽ ይሰማቸዋል አስናቁ አብዳለች የተኛው ኢትዮጵያን ያበደችው መቼም የእውነተኛው ኢትዮጵያ አይደለችም ኑሪ ሰላም ብያለሁ አዋሽ አከመከም ኑሪ ሰላም ብያለሁ የፌስቡክ ኢትዮጵያ ያው ተቀያየራለች እኮ ጧት ሞቅ ከሰዓት አንዳንዴ ጫጫታ እውነተኛው ኢትዮጵያ እንደዛ አለ ሰላማዊት የት ነው ያለሽው አንቺ አሁን ከፌስቡክ ያለችው ኢትዮጵያ እኔም ሰማው አድስ ታንክ ዩ ሶ ማች ማቤት ታንክ ዩ ኢትዮጵያ ግራ ገብቷታል ምን ግራ ይገባታል እኛ ነን እንጂ ግራ ይገባን እኛ ግራ መልገባን ቀኝም መልገብ ምንም አልገባንም ምን ግራ ቢገባን ጥሩ ነበር ወለ ቀኝን ምን ለሳለን እኛ ምን ገባንና ነው ግራ ገባን ግራ መግባት እኮ ጥሩ ነው ምንም ያልገባን ላሜ ታንክ ዩ ሶ ማች ሰምራዊት ይሄ እኮ ነው ማለት ኢትዮጵያ አሁን የአማራ የኦሮሞ ምናምን አንበላ የፌስቡክ ኢትዮጵያ በስማ አንዳንዴማ አንድ ኢትዮጵያ አይታችሁ ሄዳችሁ 360 ላይ የምታዩት ኢትዮጵያ ደንግጣችሁ በጣም በእምነታችሁ ጸልያችሁ ስትመለሱ ደግሞ ኢሳት ላይ ደግሞ መለስ ያለች መካከለኛ እንትን ታያላችሁ ድምጻ ወያኔ ጋር ሲተዱ ደግሞ ሌላ ኢትዮጵያ ታያላችሁ የአማራ ማስ ሚዲያ ሲሰሙ ደግሞ ሌላ ኢትዮጵያ ነች ከዛ ደግሞ ፋና ሲትከፍቱ ፋ ያለች ደግሞ ሌላ ኢትዮጵያ ትመጣለች ከዛ ደቡብ ሬዲዮ ሲትከፍቱ ደግሞ በቃ ትሩን ጭፈራዎች ምናምን ታያለች በቃ በጣም ሽርብትን የምትል ኢትዮጵያ ነች እዛ አካባቢ እስካሁን ያለችው ኢትዮጵያ እንዳየሩ ሁኔታ እንደሰፈሩ ማን ነው የሚያነሳት ሰላማዊት ይገባኛል የምትዩ ነገር ዮዲት ደግሞ ኢትዮጵያ ለሬቻ እየተዘጋጀች ነው ኢትዮጵያ አዲስ አበባ ነው ደንብ የምትዘጋጀው አይደል እንዴት ነው አንዳንድ ዝግጅት እንደው ከወዲው ቁጣ እንደቀሰቀሰ እንዴት የእንትና ዛሬ ስለ እንትና ነው የምናወራው ስለ እስክንድር ትንሽ እንስቲ እስክንድር የፖለቲካ ህይወት ከየት ወዴት ወደ ከፍታ ነው አንዳንዶች የከፍታው ልክ ያሳየ ነው ይላሉ አንዳንዶች የዝቅታው ልክ ነው ይላሉ እስቲ ዛሬ በመሃል ሜዳ ስለሱ እናወራለን በመሃል ሜዳ እሱን የሱ ህይወት ምን ይመስላል የፖለቲካ ህይወት ያደገ ነው የተመዘገዘገ ነው እየተለወጠ ነው ማለት ነው እናውቃለን ለውጥ ወዴት ነው እንጂ ለውጥ አለ ለውጥማ አለ
ለውጥ አለ ሌሎች እንደሚቀር ለውጡ ወዴት ነው ነው ወደ ላይ ነው የተለወጠው ወደ ጎን ነው የተለወጠው ቁልቁል ነው የተለወጠው ከፍታ ነው የተለወጠው ምለውን እስቲ ዛሬ በመሃል ሜዳ ብዙም ሰው አይኖርም በዚህ ሰዓት መቼም ሰው ብዙ ሰው ደክሞት ስለምተኛ እንደልባችሁ በቃ እንደቤታችሁ ነው የምታወሩት እሺ የምትፈልጉትን በነጻነት ያለ ምንም መሸማቀቅ የተባበሩት መንግስታት ይሰማሉ ብላችሁ እንዳታስቡ ወጭቅ ማረክ ስትፈልጉ መወጭቅ ነው ሪዮት ሚዲያ ግን እንዴት ነው የቅማንትንና የአማራ ረካ ያለው ግጭት መዘገብ ዘለለ? ሰሞኑ ጸጥ አለ። እሱ እኮ ከህይወት ጋር ጥብቅ ቁርኝት አለ ስንል እኛ በምክንያት አሁን ነገሩ ሲረጋጋ ምናምን ትንተና ሊሰጥ ይመጣል። በመውቀሳት ግን ዝም ይላል በቃ እሱ አሁን የአማራ ጉዳይ ቢሆን የኦሮሞ ጉዳይ ዛሬ ራሱ የሚወያየው ስለ ባልደራስ ነው። ሰሞኑን በቃ ስለ ልደቷ እያለው ምናምን ነው የሚያወራው እንጂ ለአማራ እንደማይወድ እኮ አማራ እንደማይወድ እኮ ይታወቃል። እሱ ልጅ አማሮች ሳታውቁ ዝም ብላችሁ ትደግፉታላችሁ እንጂ ምን ነው ትንፍሽ ያላለ ስለቅማንት ደግፎም ተቃውሞም ወይ ደግሞ ግድያ ይቁም። በሁለቱም በኩል ሰው እየሞተ ነው አይደል? በሁለቱም በኩል ይቁም ይባል ፌሮ ነው። ኦፍኮርስ ነገሩን እንደዚህ ማድረግ አለበት ባይባል ብንዶ ዝም አለ። እዛ አካባቢ ሰው የኦሮሞን የጥንት ቆየን እንትን ተሰቀለ የሚለውን እያመጣ ያረጀ እንትን ፋይል እያገላበጠ ምጮ ሰውዬ እዛ አካባቢ አማራ ለምን አማራ መሞት የአማራ ፖሊስ መሞት ለምንድን ነው ያልቆጨው? እዛ አካባቢ ያለው ብጥብጥ ለምንድን ነው ያነሳሳው? የእውነት ሰው የአማራ ወዳጅ ነው? እስቲ ሆዴ ወዳችሁን አውሩ። የአማራ ወዳጅ ነው ወንድማችን ቴዲ ሪዮት በዚህ ወሳኝ ሰዓት በእውን ይሸሻል? እንደው መወገዝም ካለበት የቅማንት የወልቃይት ጉዳይ የራያ ጉዳይ ላይ ጸጥ ይላል? እንደ ህይወት እንደዚህ እየጮኸች ጸጥ ይላል? እሱንም የሮም ቅማንት ብሎ የሚወጣው የሶማሊያ ፎቶ ነው። እሱን እንኳን ለመተች ሌላ ጊዜ እኮ እየተናነቀው የኢትዮጵያ እንትን ብለህ ሮጦ በቀን የሚያስወጣ ያ የኢትዮጵያዊነት እዛ አካባቢ የሚፈጠረው ችግር ላይ ምን ነው ዝም አስባለ? ሁለት ቀን ዛሬ ሶስተኛ ቀን ነው። ዛሬ ስመጣ ስለሱ ያወራል ብዬ ነበር። ከአንድ አሁን እየወደቀ ያለ አንድ አጭበርባሪ ፖለቲከኛ ጋር ሲያወራ ነው ነበር የዋለው። እና እንዴት በምን መስፈርት ነው ትግራይ አካባቢ በትግራይና በአማራ አካባቢ ያለው ውጥረት ከሮ እያለ የቅማንትና የአማራ ልዩ ፖሊስ መካከል ያለው ውጥረት ከሮ እያለ የሰው ሞት እያለ የክልሉ ባለስልጣናት በጣም በጣም ግልጽ የሆነ መግለጫ እየሰጡ የቅማንት ኮሚቴም በጣም ግልጽ የሆነ መግለጫ እየሰጡ እንደዚህ አይነት በግልጽነት የተሞላበት ማለት ግልጽነት በማስረጃ ሳይሆን ስም በመጥቀስ ትናግ እያለ ያኛው የገደለን እሱ ነው የሚያደርገው ያኛው እንትና ደግሞ እኛ እንደዚህ እዚህ ዳር ቆመን እንደዚህ መመከት ከቻልንማ አትሞክሩንማ እያሉ ሲፎካከሩ ቴዲ ምን ነው ዝም አልክ? ወዳጆች አካባቢ አንተ የእውነት ኢትዮጵያ ፍቅር ካለ እዛ አካባቢ ምን ነው ዝምታን መረጥክ? ትግራይ ፒስፉል ነው። ፒስፉል አንድ ቦታ ችግር ካለ ሌላ ቦታ ችግር መምጣት አይቀርም። ፒስፉል ኢትስ ማተር ኦፍ ታይም። አማራ አካባቢ ችግር ኖሮ ትግራይ ሰላም በሰላም ብትሆን ምንም እንገለው መቼም ሁሌ ወታደር አሰልፎ አይቻልምና ማለት ነው። ከአርስቴ እንዳታስወጡ እናንተም እኔም እያሟሻው ነው። ዛሬ በሰፊ የሚወራው ስለ ቅማንት አይደለም። ያው በአጋጣሚ ሪዮትን ስላላችሁ ሪዮት እንደው ሰሞኑን ትዝብቴን ላካፍላችሁ ብዬ ነው። እሱ ልጅ ላንቀው እስኪሰነጠቅ ድረስ ነው የኢትዮጵያዊነት ሊሳን ነው የሚለው። የእሱ ኢትዮጵያዊነት ሊሳን የኦሮሞን ስህተት ለማጋለጥ ብቻ የአብይን ስህተት ለመተቸት ብቻ የሰላ ምላስ ነው ያለው። ወዳጆቹ አካባቢ ቲፒኤልኤፍ አካባቢ ችግር ሲፈጠር ሲተችም ሰው ከተቸ በኋላ ኦልሬዲ የተባለውን ለመድገም ነው የሚመጣው። ይሄን ብልጣብልጥ አካሄድ ነው። ስለ ቅማንታው መናገር አይፈልግም። መቼ ነው የሚፈልገው? ሁሉም ሳይድ ይዞ እውነቱ ጠርቶ ምናምን ሲመጣ የኦሮሞ ሲሆን የተቆረጠ ቪዲዮ የሰለችንን ነገር ምናምን ምናምን ያመጣልናል ማለት ነው። ሰዎችን እችን መዝግቡልኝ የቴዲ ኢትዮጵያዊነት የውሸት እንደሆነች አንዱ ማሳያ ሰሞኑን አንዳንድ ሚዲያዎች ባይዝድ ናቸው የሚባሉት በሚዘግቡት ነገር ብቻ አይደለም። የሚዘግቡትን የሚተነትኑትን ትንታኔ በሚፈልጉት መንገድ መውሰዳቸው አንዱ አድሏዊነት ይባላል። ሌላኛው ደግሞ ሁሉም ሰው የሚዘነጋው ሌላ ትልቅ አድሏዊነት አለመዘገብም ወይም አለመተንተንም ነው። ትልቅ ነገር የተከሰተ አለመተንተን ራሱ አድሏዊነት ነው።
አይደለ? አሁን የቅማንትን ነገር አቮይድ አድርጎ ይሄን ትቀር ማለፍ ትልቅ አድሏዊነት ነው። በቃ ዛ አከባቢ ብትነተን ወይ ህይወት ይጓዳል ወይ ደግሞ አማራ ሊጠቀም ይችላል ወይ ደግሞ ቅማንት ሊጠቀም ይችላል ይጓዳል። እሱ እዛ ጋር ደምሮ ሲቀንስ ያ አልተመቸውም። ስለዚህ በቴክኒክ ይሁን በሜክኒክ ይሁን በምናምን ምናምን ብቻ ይታለፋል እንደዚህ ይችላል። ከዛ ሰው ሁሉ ያወራውን አደባባይ ላይ የተወራውን ዳሜጅ ሌላ ያመጣ ማያመጣም ብሎ ሲያስብ ደምሮ ቀንሶ ህይወትን የማይነካ የማይጎዳ ከሆነ አደባባይ ላይ ወጥቶ ይናገራል። ይሄ ነው ቴክኒኩ። እኔማ አሁን እንደምትንታቃላችሁ ኤርሚያስ በኢትዮጵያ በስልጣን በነበረበት ጊዜ እስክንድር ታሳሪ ነበር፣ ኤርሚያስ አሳሪ ነበር። ኤርሚያስ ኦሆዲድን ወክሎ አሳሪ ነበረ። የቴዲ ወዳጆች ደግሞ አሳሪ ቀጥቃጭ ነበሩና እንደዛ አካባቢስ ግንኙነት ያላቸው መሰለኝ። አሁንማ እንደው ወዳጅነታቸው የኤርሚያስና የእንትን ያኔ ራስ ወዳጅነታቸው ነበር ወይ ላለው አሁን በጣም ጠርጣራ ሆናችሁ። እንደው መታሰር ራሱ በብልሃት ሆን ተብሎ እችን እየተጠራጠርኩ ነው ወይ ወያኔ ጋር ያኔም እንትን ነበራቸው እንደ ሸዋሸዋ ሰርተውናል እንደ ያኔም ሲታሰሩ እነዚህ ሰዎች ሸዋሸዋ ሰርተውን ነው እንደ ታሰሩ ትላለው አንዳንዴ። አሁን ሳስብ ለምን አሁን ከቅርብ ጊዜ ወዲህ ሶስቱም አንድ ናቸው እኮ። አሁን ኤርሚያስ የሚጠላው አንድ ጠቅላይ ሚኒስትር አለ፣ ቴዲ የሚጠላው አንድ ጠቅላይ ሚኒስትር አለ፣ ህወሓት የሚጠላው አንድ ጠቅላይ ሚኒስትር አለ። የጋራ ነገር በጣም ጠንካራ አቋም ነው ያላቸውና ስለዚህ እነዚህ ሰዎች ድሮም ቢሆን እውነት ስለመገረፉ ጠረጥራለሁ። እንትና ስለመገረፉ ጠላለሁ። እንዴት አያችሁ የወንድማችንን የፖለቲካ ጉዞ እድገት? አሁን በቃ መለጠፍ ሰሞኑን አብዝቷል፣ ሰሞኑን አብዝቷል መለጠፍና ዛሬ ደግሞ የለጠፈው ምንድን ነው? የምኒልክ ሐውልት ስር የአባገዳ ነው አይደል? የአባገዳ ከእንትን ምንድን ነው ይሄ ባንዲራ አለ። ከዛ እሷን አንስቶ ትንኮሳ ነው፣ እናልፈዋለን፣ እንለፈው። እኔ የምጠይቀው መንግስትም ያድርግ ድርጅትም ያድርግ፣ እሱ ቆይ ማን ቤት ነኝ ብሎ ነው ራሱን እያሰበ ያለው? እሱን ለመተንኮስ ነው። እንትናም ሲጽፍ ትንኮሳ ነው። ማን አዲሱ አረጋ ሲጽፍ ትንኮሳ ነው። ሽመልስ የሆነ ነገር ትንኮሳ ነው። በቃ አብይ የሆነ ነገር ሲያደርግ ትንኮሳ ነው። መንግስት ሁሉ ነገር ሲያወራ እችን ነገር በቃ ማያስበው አንዳንዴ ለራስ የተሰጠ ኢሉዥን ነው። ዲሉዥን ነው የምትሉት እናንተ ፈረንጅኛ በደንብ የምትችሉ ሰዎች አስገቡኝ። በቃ አሁን አብይ ራሱ የሆነ ነገር ሊያደርግ ሲል እስክንድርን በዚህ እስክንድርን ምናምን እየተባባሉ የሚሰሩ ሁሉ አስመሰለ። እንደው እኔ የጥቅምት ሁለቱ ሰልፍ ወጥተው እንደው ምን ሰልፍ ስብሰባ ይሁን እናያለን። እንግዲህ አሁን በቃ ለሰልፉ ተዘጋጁ፣ ትንኮሳውን አንፈልግም ነው። ራሱን እንዴት ነው የሳለው ሰውዬ? እንደ ሰውየውን ለምን ደግሞ አታስመረምሩት? አሁን እዚህ ይመጣል ይባላል፣ እባካችሁ ወላጆች አስመርምሩት። እንደ እናንተን ሀሳብ እኔ መስማት ፈልጋለሁ። እውነት ለመናገር ሪዮት ሚዲያ ነው የተሻለ ሴረኛ ለኔ። ለምን አጠቃቀም፣ ቃል አጠቃቀም፣ አዘጋገብ አይወርድም። ነገ ለመተቸት በቃ እንትን እውነትን ይዞ በጣም ያገናል እንጂ የሆነች መስመር ይዞ ያገናል እንጂ ሶስት ስልሳዎች ማ ተንበጫበጭ። ሶስት ስልሳዎች ዛሬ ስትነትኑ የዋሉትን ስትሰሙ እኔ በቃ የኦሮሞ መዋሃድ የኦሮሞ ፓርቲዎች መዋሃድ ሰማችሁ እንዴ? ተዋህዱ እንደ ቆይ ወይ እነዙ ቅዠት ውስጥ ናቸው። የኦሮሞ ፓርቲዎች መዋሃድ እየተባለ ትንትራ ይሰጣል። ከገደለው ጋር ተዋሃደ አሉ እንደነሱ። ተዋህዱ ነው አብረን እንሰራለን የተባለው። ተዋህዱ ሳ እንደዚህ ያስፈራል እንደ የፓርቲዎች መዋሃድ የምነካቸው እነዚህ ሰዎች አረጉፈላ እቴ ደግሞ ጥቅስ በጥቅስ ነው ሰሞኑ፣ ጥቅስ በጥቅስ ነው። መንፈሳዊ የኦርቶዶክስ ሚዲያ መዘቀው የኦርቶዶክስ አንደኛው ሚዲያ ነው የሚመስለው እኮ። ጥቅስ ጥቅስ በጥቅስ ትንተና ራሱ መጽሐፍ ቅዱስ ውስጥ ከመቻላችሁ ከእናንተ ጋር አረ ሀብትሽ ሙድ የለም ሙድ የለም። እንደምነካቸው ዘንድሮ ተቃዋሚዎች ተንበጫበጩ። አልጫ አልጫ ቴዲ ይሻላል እኔ በቃ ቢያንስ እንዴት ሆናል ራሱ እንትኑ ራሱ አልፎ አልፎ ጠረጴዛውን ይደበድባል። አይታችሁ ከሆነ ዶዶዶ ያረጋል። በቃ ቢያንስ ያረጋል። አንዳንድ ነገር ላይ ዝም ይላል። አሁን ሰሞኑን የቅማት ምናምን ሲባል ዞር አለ። በቃ እሱ ስትራቴጂስት ነው። ከጥንት ጀምሮ ከጥንት ከጠዋቱ የሚታወቅ ነው እሱ።
እነዚህ ግን ተንበጫበጩ ነው። እርሜ ተንበጫብጮ ከወደቀ ቆይቷል። ሀብትሽ ደግሞ ሰሞኑን በስመ አብ ወልድ ረምነካ እንዴ ያስተካከለ የለም እኮ ለሀያ ምናምን ደቂቃ ሲሰጡ የነበሩት ትንተና መዋሃድ እያሉ ነው። ትናንትና ልዋሃዱ አይችሉም ብሎ ተከራክረው እሳትና ውሃ ናቸው ቢሉና ዛሬ ደግሞ ተዋህዱ። እነሱ አልተዋህድንም አብረን ለመስራት ነው ነው ያሉት። ትንተና የምትሰጠው ደግሞ ተዋሃዱ ሰው የሚጠይቅ የለም ነው የለም ነው። በቃ ወደኋላ ለነገሩ እኛ ምን ችግር አለ ብንነስ በቀን በቀን ስለምን ዝናት ያ ቅናት እሺ ቅናት እስከሆነ አንድ ሱ ነው። ለኛው ስለ አንድ የሃይማኖት አባት ያወሩትን ስተነትኑ ሰምቻለሁ። ሙሉውን መግለጫ ስላልሰማው እዛ ሃይማኖት አባት ባሉት ነገር ላይ ብዙ ሐሳብ ከመስጠት ሊቆጠብ። ኢን ጀነራል ግን ቤተክርስቲያናት ቅሬታቸውን ማሰማት መብታቸው ነው። ማንኛውም ተቋም ያሰማል። ፖለቲካው ግን ሃይማኖት በጣም ረጅም እጇን ማስገባቱ ጥሩ አይደለም። ብዙ ሐሳብ መስጠት አልፈልግም። በደንብ ይብላላ የቤተ ክርስቲያን ነገር ስለሆነ ሴንሲቲቭ ነገር ስለሚሆን ማለት ነው። የሃይማኖት ነገር ሴንሲቲቭ ስለሚሆን ኢን ጀነራል ግን ሃይማኖቶች ከፖለቲካ ፖለቲካም ከሃይማኖት መንግስትም ከቤተ ክርስቲያን ከቤተ እምነቶች ውስጥ እጁን ማውጣት አለበት። ቤተ እምነቶቹም ትንሽ እጅ ባያስገቡ ጥሩ ነው። መጸለይ ያለ ነው፣ ማስተማር ያለ ነው። ውድቀቱንም ለመንግስት ብቻ መስጠትም እኔ ለኔ በኔ እይታ ነውር ነው። የኢትዮጵያ ውድቀት ሌብነት ብሎ አሁን የተኛው የእምነት አማኝ አስተማሪ መንግስትን የመተቸት ሞራል እንዳለውም አላቅም። ምክንያቱም እነዚህ ሁሉ በእድሜ ያነሱ ልጆች ናቸው፣ በአባቶች እግር ስር ተምሮ ያለፉ ናቸው። ኢትዮጵያ ስትመራ የኖረችው እና ለተፈጠረው ቆሻሻ ነገር ኢህአዴግ ብቻ አይደለም ተጠያቂ። ኦርቶዶክስ ተጠያቂ ነው፣ ፕሮቴስታንት ተጠያቂ ነው፣ ሙስሊም ተጠያቂ ነው። አስተምህሮ ተበላሽተዋል ወይ? በቤተክርስቲያን አልተማርንም በደንብ ወይ? በትምህርት ቤት አልተማርንም በደንብ? ሰው ሁሉም ጋር እንዴ እንደ ኦርቶዶክስ በሙስና የተጨማለቀ ተቋም አለ እንዴ? እንደ ፕሮቴስታንትሳ በማጭበርበር የተጨማለቀ ተቋማት አሉ እንዴ? እንደ ሙስሊም ተከፋፍሎ ኖሯል ሙስና ምን እንዳለ ያል አላቅም። የለም እኮ ማን ንጹህ ሆኖ ማንን እንደሚተች እንትን አይደለም። ይልቁንም ተባብረን መስራቱ ላይ ነው። አሁን ትላንትና አሁን የምናምን ሳይሆን አንዱ መካሪ አንዱ ተመካሪ አንዱ መንገድ አሳይ ሌላ ምናምን ሳይሆን እንደው ነገር ሁሉ አብይ ላይ ለመደብደፍ መሮጥ እንደው በተወለጋገደ ሚዛን ይሆናል። እዛው መሆን የለበትም። 27 ዓመት ሙሉ ዝም ብሎ አሁን እንትን ማለቱም ጥሩ ስሜት አይሰጥም። እኔ እንደ አንድ ኢትዮጵያዊ ማለት ነው። ስለዚህ ብዙ እንትን በዛ እንትን ልል አልፈልግም። በተረፈ ግን ሶስት ሰዎች ሚዲያ ሳይሆኑ ከሚዲያነት እየወጡ ነው። መጀመሪያ ሚዲያ አልሆኑም፣ ከሚዲያነት እየወጡ ነው። ነውር ነው ግን ነውር ነው። ልነገራቸው ይገባል። ስተነትኑ ቢያንስ የገባቸውን ነገር ይተንትኑ፣ ወይ መጀመሪያ በደንብ መስማት ይቀድማል። መስማት ለሀብትሽ ጥቅስ ልጥቀስለት እኔ ራሴ እምነቱ እሱ አምነዋል። በቃ ኢህአዴግ ዶክተር አብይ መጥፎ ነው ብሎ አምነዋል። ግን ከማመኔ በፊት መስማት መጽሐፉ እንደምለው መስማት እምነት ከመስማት ነው ይላል። ስለዚህ ሀብትሾ መጀመሪያ ስማ ነው። መጀመሪያ የኦሮሞ ፓርቲዎች ምን አሉ ስማ። ከዛ በኋላ ከሰማ በኋላ ቢያንስ ተንትን። ሳይሰሙ ግን ደግሞ ወይ ደግሞ የሚፈልጉትን መስማት አለ አይደለ? መስማት የሚፈልግ አንድ ሰው መስማት የሚፈልገው እሷን መዋሃድን ነው መስማት የፈለገው። እንደው እንዳፌ አድርጎ በተዋሃዱ እንዳፌ አሁንም አብረን እንሰራለን ያሉ ትልውናቸውን አላጡ ስፈራረሙ በዚህ በዚህ ጉዳይ ላይ አንገዳደልም፣ አንጠላለፍም፣ አንሰዳደብም፣ በጋራ እንሰራለን፣ እሬቻውን በጋራ እናከብራለን። እሰየው እንደው እነዚህ እንደ ተነት አባቶች በመሀል እንዳሉ እግዚአብሔር እንደው ቺቺ በዓል በሰላም እንድታልፍ እንደው እኔ እንደው እናንተ እንደው ሰላም እንደዚህ ካናደዳችሁ ሺህ ጊዜ ተናደዱ እንጂ እናንተ እንደው እንዳፋቸው አርጎ እንደው በተሰበሰባ በተዋሃዳችሁ እንደው በተገላገልን እንደው ጃልማሮ ራሱ ስባችሁ አምጥታችሁ ጀል ብላችሁ እንደው የሆነ ነገር ደም አፍስሳችሁ አርዳችሁ በልታችሁ እንደው በተከላከላችሁ ለነሱል። ግን በጣም ያሳዝናል። ነገ ምን የሰማነውን
ካበላሹ ያልሰማነውንማ እንዴት እንደሚያበላሹ ለነግራችሁ አልችልም። ከጣም በተንሸዋረረ ተንተና ይሆናል። እስክንድር እንግዲህ ሰልጠርቷል። ሰልፉም ለማሳካት ነው። ዛሬ በእስክንድር ላይ ነው የምናወራው። እየተዘጋጃችሁ ነው ሐሳብ ለመስጠት? እኔ እንግዲህ ማውራው እስክትዘጋጁ ሐሳባችሁን ሰብሰብ እስክታደርጉ እንድታቀናጁ ካሜራችሁን ወደ ጎን እንድታደርጉ ስልካችሁን እስከዛ ሄድፎን እንድታዘጋጁ ይሄ እናንተ የውይይት ሰዓት ስለሆነ ማለት ነው። እስክንድር የሚለጥፋቸውን ነገሮች ተከታትላችኋል ወይ? ከሱ ፔጅ የሚለጠፍ ከሱ እጅ የሚጻፍ ይመስላል ወይ? አንዳንዶች እንደምሉት ወደ ከፍታ እየሄደ ነው ወይ? እንደው መንግስት እሱን ለመተንኮስ እንደው ወርዷል ወይ? እሱስ ምን የምትነኮስ ነገር አለና ነው? በእውነት አሁን እንደ እስክንድር እንቅስቃሴ የእውነት እንደሚያማሙቁት እንደው ስጋት ነው እንዴ? የእስክንድር ተከታይ አሁን ለመንግስት ስጋት ነው እንዴ? እንዴ? አረረ እኔ ምንም የእስክንድር ስጋትነቱ አይታየኝም። ተበላ የእስክንድር እንትን ሙዝዝ አለና ሳሚ ያ ሳሚ ያ እንደዚህ እያላችሁ ልጁን ዝም ብላችሁ እንትን አትበሉ። ልጁ አጠገቡ ላትቆሙ ምን ላትሉ? አሁን ሰልፍ ሄዳችሁ ትሰለፋላችሁ እዛ ለምን ነው የምትገቡት? እና እስቲ ሀሳባችሁን ስጡ። እስክንድር ሂሮ ነው የምትሉትም ሂሮ አድርጉትና አንዳንዴ እንትን ማለት ጥሩ ነው። ሰው ልኩን መንገድ ጥሩ ነው። እኔ እስክንድር ወያኔን ስለመቃወም ራሱ እየተጠራጠርኩ ነው። ስትራቴጂክ እስከዚህ ድረስ እየለበስኩ ነው። ይቅርታ ይደረግልኝ። እስክንድር ወያኔና ኤርሚያስ አንድ ላይ የሚሰሩ እየመሰለኝ ነው። መረጃ በቅርቡ የሚወጣ ይመስለኛል። አንድ የሆነ በቃ የሆነ ቦታ ተመካክረው ይሄ ዶክተር አብይ የሚሉትን እና ይሄ የኦሮሞ እንትን ፎቢያን እንዴት አድርገን አፈርድበ እናስበላው ያሉ ነው የሚመስለኝ። ግን ይሳካል አይሳካም ሌላ ነው። በአዲስ አበባ የአባ ገዳን ባንዲራ ለመለጠፍ የማንን ፈቃድ ነው ኦሮሞ መጠየቅ ያለበት? ማንን ነው ማን የምትነኩሰው? እኔ ነገርኳችሁ፣ ነገ የአድያን እንትን ባህል ልብስ አምጥቼ መሀል አደባባይ ብሰቅል እስክንድር ምን አባ አገባ? ወይ አዲስ አበባ ያንተ የግል ንብረት ናት ወይ? በአዲስ አበባ ኦሮሞ እንደ ልቡ እንዳይንቀሳቀስ የሚከለክል ትንኮሳ የሚያስብል ምን አለ? ሲፈልግ ጣዖት ያምልክበት፣ ሲፈልግ አምላክ ያድርገው፣ ሲፈልግ እሬቻውን እንደፈለገ ያድርግ፣ በቀን አስሬ ይስገድ፣ ያጨብጭብ፣ ይዘምር፣ ይዝፈን፣ ማን ምን ያገበዋል? እሱ ነው ያለው። ማን ለምንድን ነው የምትተነኩሰው? አንተ ምን ስለሆንክ አጥርህን ነኩ? አልፎ አዲስ አበባ አጥርህን ነኩ ወይስ አንተ የምታመልከውን ሐውልት ነኩ? ስለዚህ የኦሮሞ አይደለም ያ ሐውልት እያልከን ነው። ይህ ነው ለእኔ ትልቅ መልእክት የሚሆነው። ያ ምኒልክን አይነኩም የኔ ነው። ምኒልክ የሚል ጋዜጣ አቁመሃል፣ መልሰ ማሳተም ጀምር። የሚገዛ ሰው ካገኘ ደስዳት የቀረ እሱ ብቻ ነው። በግልጽ መነገር አለበት፣ በግልጽ መነገር አለበት። አንተን የምተነኩስ የለም፣ የምተነኩስ የራስህ የገዛ አስተሳሰብ ብቻ ነው። ይሄ ነው የሚሰማኝ። የእናንተን ለመስማት ዝግጁ ነኝ። እስክንድር ሆይ ሰልፍ ጥራ፣ ሰልፍ ውጣ፣ ለጥፍ፣ ተለጠፍ። አንድ ሀቅ ግን ሆነ፣ ታሪክ በአይን ፊት እየተሰራ ነው። እሬቻ አይንህ እያየ ሾክ እየሆንክ እየበረገክ እየቃዠህ ይከበራል፣ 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 ለዛውም ደምቆ። ይሄ ከሆነ ችግርህ ቶሎ ጊዜ እሬቻ ከቻልክ በእሬቻ ጊዜ ከአዲስ አበባ ወጣ ብለህ እዚህ ዲሲና እስካሁን ካልመጣ እሬቻ አካባቢ ወዳጆች ካላችሁ የእሱ አብራችሁ ውጡ። ምንም ማድረግ አይቻልም። ትንኮሳ ነው ምናምን ምናምን ብትል አያዋጣህም። ስነጋ ስለወጥ ማወቅ ነው። ታሪክ ሲቀየር ማወቅ መባነን አለ። የአዲስ አበባ ልጆች እንዴት ነው ፖለቲካ ላይ አንዳንድ ፍዝዝ የምትሉት?
አዲስ አበባ ተወለዱ ልጆች እንዴት ነው? ለዛም ነው እኮ የአዲስ አበባ ልጆች በአማርኛ ብቻ ስትቀልዱ ፖለቲካውን ከዛ እስከዛሬ ኢትዮጵያን ከአዲስ አበባ ጎበዝ ሚኒስተር እንኳን አልወጣም እኮ ከአዲስ አበባ ውስጥ ለምን ይመስላችኋል? እኔ እንጃ አዲስ አበባዎች እስቲ ሐሳብ ስጡ። ጠቅላይ ሚኒስተር የሚመጣው ኤታማዦር ሹም ሁሉም ከአዲስ አበባ አዲስ አበባ አዲስ አበባ ደግሞ ከአዲስ አበባዎች ጋር ይጣላል። ይሄ የምላስ ወለምታ ነው። አዲስ አበባዎች ምላስ እናንተ ጋር መጋጭ ደግሞ ችግር ነው። ደግሞ ችግር ነው። 99% አዲስ አበባ ህዝብ ኦሮሞን ፖለቲካ ይጣላል። ሳሚ ያ ቅዠት ነው። ኦሮሞ አዲስ አበባ ኦሮሞን እንዴት እንደሚያከብር ስታይ ምን እንደምትሆን አላቀ ምን እንደምወጣ አላቀ ለምን ወጥ በወጥ እንደምትሆን አላቀ ወጥ በወጥ ለምን እንደም የዘንድሮ ረቻማ እንደው በጣም ደስ የሚለው እንደታል ታ አንድ ላይ ሊሰሩ ነው። ግጭት ሊፈጠር አይደለም ሊከራከሩ አይደለም በባንድራ ልጋጩልህ አይደለም። ይሄን ታሪካዊ በዓል ሚስ የሚያረግልህ የለም የለም። ችግሮች ቢኖሩ ራስ ብለው አለፉ አሉ እንደ ብልጥ ቤተሰብ። ስልክ የምትደውሉ ሰዎች ጠብቁ። በስልክ አይደለም በስልክ ስለምትጠቀም በእንትን ግቡ። በምንድን ነው በቀጥታ በፌስቡክ እዚህ ምልክት ሰጡኝ ልናገርበት በጣም የተፈለገው ግርግሩ ምኑ የተፈለገው ምኞት የነበረው እነ እስክንድር አሰልጥነው እረቻን ለመተንኮስ አስበው ነበረ እነሱ ሲጣሉ ለመጠቀም። እነዚህ ሰዎች ማን እንደሚመክራቸው እግዚአብሔር ይወቅ። እንደው እናንተ የምትጠሉት ገዳም የሚባለው ነገር እኮ አባ ገዳም የሚባሉ ሰዎች እኮ እናንተ ዋዛ አይደሉም። ምን ጉድ ሰሩላችሁ። ቀኑ ደርሶ በአቋራጭ አንድ ላይ እንሰራለን አንድ ላይ እንሰራው አንዱ ለባሉ ነው አሉ። ስለዚህ እናት እነሱ ሊያከብሩ ነው አንተ ዞር በልና ተመለስ። ሶ እነሄ ነው መስለኝና ምንም እንኳን ሜስ ብኖር በአገራችን የኦሮሞ የትግል ፍሬ ደምቆ የሚከመርበት ቀን መጥቷል ማለት ነው። አምግላድ ደግሞ ትልቅ ህዝብ ፍሬ ሲያገኝ ለሀገር መረጋጋት ይጠቅማል ለዲሞክራሲ ይጠቅማል። ከሰፊ ህዝብ ሰው ሲወጣ ዲሞክራሲን አይፈራም። ይሄ ተረጋግጦ ነው። ለመጨቆን ብዙ አይፈልግም። ባይዘው በጣም ብዙ ቁጥር ያለው ህዝብ በዚህ ያለው መሪ ለመጨቆን ብዙ አይጠረም። በዲሞክራሲ አይፈራም በምርጫ አይፈራም። ስለዚህ የኦሮሞ ወደፊት መምጣት እስክንድርን የሚያስፈራው ስለ ዲሞክራሲ ስላሰበ አይደለም በዲሞክራሲ ስላሰበ አይደለም። ያው ጸሃ የሞቀው የኦሮሞ ጥላቻ የምትጠሉት ማህበረሰብ የማትወዱት ማህበረሰብ የምትጸየፉት ባህል ደጃፋችሁ ሲመጣ እንዴት ሊሰማችሁ? አይ ካን አንደርስታንድ እስክንድራውን የሚሰማውን ስሜት እና እስክንድር እና አብታሙ የሚሰማቸውን ስሜት በጣም አንደርስታንድ አደርጋለሁ። በድንገት ባልታሰበ ፍጥነት የምትጠሉት ነገር ፊት ለፊት ከተማ ላይ በአደባባይ መንግስትም ተባብሮ እንደው መንግስት እጁ ያለበት ሃይማኖት በሃይማኖት በሙስሊም ሊያጣሉ ሲፈልጉ ሙስሊም ነን ግን አከብራለሁ የሚል በእምነት ኦርቶዶክስ ነው እንዴት ያከብራል ሲሉ እንብየው አሉ። ጴንጤ ሆኖ እንዴት ይዳል አይመለከትም ባህል ነው አሉ። እኔ ያው መስቀል በዓል አክብሬ ውዬ እንትን በልቼ ገና አክብሬ ምናምን ውዬ እሬቻ ምንድነው ምን ልዩነት አለው? ገና በመጽሐፍ ቅዱስ አክብር ተብሎ አልተጻፈ? እሬቻ አልተጻፈ? ምን ችግር አለው? ላባደር ወዛደር እንደሚከበር ምን ከሃይማኖት ጋር ምን አገናኝ? ጴንጤ ሆኖ ምናምን ያከብራል ብታንቋሽሹት የማይቆሽሽ ሆኖ መጣ። በትግል ብዛት ሰልቶ መጣና መስቀል አደባባይ መጣ። እንግዲህ ይሄን ታሪክ ሀቅ መቀበል ነው አንደኛ። አለመታደል ነው ማይፈልጉት ነገር መሃል መገኘት አለመታደል ነው። አይዘ ብዙዎች ደግሞ እንደ መታደል ትልቅ መታደል ስለሆነ ብዙ ዋጋ ከፍለው እየተሰበሰቡ እኔ ራሴ ማቃቸው ማአት ሰዎች ሀገር አቋርጠው ሄደዋል። ለነሱ ደግሞ የትግላቸው ውጤት ነው የእንባቸው ውጤት ነው የደማቸው ውጤት ነው። ይሄን እዚህ ለማድረስ ሞተውለታል። ስለዚህ በእነሱ ደስታ አንተ ካዘንክ ምንም ማድረግ ይቻላል አይታረቅማ።
አል የተለቀሰበት ዘመን የቀበሩበት ዘመን አልፎ አሁን የደስታ ዘመን መጣ። ይሄ ደግሞ ያለ ነው ነገ ምን ልመጣ እንደምችል። ስለዚህ ከቻልክ ብልከውንክ enjoy the moment ኢቨንቱን enjoy አድርግ። በካሜራ ቀርጸህ አስቀር። መስቀል ብቻ አይደለም ቀርጸህ እንትን ማለት ያለብህ። መስቀል ደመራው ሲያምር ብቻኛ ደመራውንም እኮ ለቀናል እኮ ደስ ብሎን በጣም ደስ ብሎን በቃ እኛ እኮ ተታደልን እኮ ነን እኛ በእውነት መስቀሉን enjoy እናረጋለን ደመራውን enjoy እናረጋለን እንትን ምንድነው ደግሞ ጫምበለላውን enjoy እናረጋለን አሸንዳውን enjoy እናረጋለን ግሸን ማርያም ራሱ ዛሬ enjoy ያረግን ነው ደግሞ ሬቻውን ደግሞ በቃ ድብልቅልቅ አርግን እኛ እኮ ተታደልን በእውነት አናጥቀመኛ ዓለሙን በጥላቻ ዓለሙን ሞላት እኮ ፈውስ ነው ወንድሜ እኔ በዚህ አጋጣሚ እንኳን ስጋችሁ ነው የሚለመልመው በቃ እንዴ ሌላው በሸነነ ስለ አውራችሁ በሸነነ ማለት ነው ሌላው ሲስቅ አውራችሁ ሲያለቅስ አውራችሁ ብታለቅሱ ጥሩ ከቻላችሁ አጽናኑት ካልቻ ማልቀስ ራሱ አውሩ ደስ ሰርግ ሲሆን ግን መደነስ ወግ ነው ወግ ነው ስለዚህ እሬቻ ላይ ኝኝ አትበሉ በእሬቻ ሰሞን አሁን ሰልፍ ምናምን አትበሉ ሰልፊ ተነሱ እንደውም ሰልፍ ከምትሄዱ ሰልፊ ተነሱ የባልደራሶች ራሳችሁ እንደዚህ አድርጋችሁ ሰልፊ ተነሱ ነው ማለት እስቲ ያሳው ለመስጠት እኔ ደሞ አንዴ እንትን ካልኩኝ አልመለሰ ታንክ ዩ ኦሮሞ ወሎ እና በሩ ክፍት ሆኗል ለማለት ነው ጀንቶ እንዴት ነህ እንዴት ነው እሬቻ እሬቻ ለማክበር ዝግጅቱ እንዴት ነው ዳውድ ፍሳና ዶክተር አብይ ተፈራረሙ አላል ገዳ ወተገባ ያስገባህም ለአንዱ ደስታ ለአንዱ መርዶ ሆነ አይደል እንጂ ደስ ብሎ ነው ከመገዳደል ተረፉ መበጣበት ቀረ መታሰብ ላይ መጣ ነው ብለን ደስ ስን ደሞ እዛ መንደር ደሞ እኛኛኛኛኝ እንዴት ዋዳሉ እንዴት እንደነኝኛኛኛኛ አይ የሮን ወተገባ ዋቃ ተደባልቆብሃል ያ ስትደሰት እኮ እንደባለቀባለ አንተ አሁን ምንድነው ጣውት አምልኮ ነው የምትለው እንደዛ ካልከ እኮ ጣውት ያለው ነው የለም ወንድሜ ጣውት ያለው ነው የለም ያልተጻፈው ሁሉ ጣውት ነው እና አንተ ቁጥር ገብተህ በቤተ ስንት ጣውት እንዳለ የኦሮሞ ሲሆን ነው የጣውት ጣውት የሚሆነው የራስህን ጣውት ጣውት ድሮም እንደዛ ነበር እኮ ሰማይ ገባ ምናምን እንደላለ ያው ያድያ ድምጽ ድሮ ምን እንትን ይሰብራል ይያላችሁ ነበር ያለም አሁን ጣውት ነው ይሁን ምን ችግር አለ ታዲያ አንተና ምን ካልዳላሉ ምን ችግር እኔ አሁን ጣውት ነው ብዬ እጃል ሰግ አላማት ወይ ደግሞ አልጸልይ ምን አገባኝና ነው ወሪድ ማረገው ጣውት እንትሆን እንትን እንዳይ ኃጢአት እንዳይነካቸው ነው ነው እንዴ ነው ኃጢአት ስለሚሆንባቸው ጣውት ነው ኃጢአት ስለሚሆንባቸው ነው ሃይማኖታቸውን እንትን ስለምል ግደለም ነው እስከ 18 ዓመት በላይ ናቸው ከ18 ዓመት በላይ ስለሆኑ ጣውት ከሆነ ፈጣሪ ጠይቃቸዋል የነሱ ዋቃ እንደውም ነው በጣም ደስ የሚለኝ ዋቃ ጉራቻ ነው ማለት ጉራቻ ነው አይደለ ዋቃን ጥቁር ነው የሚሉት እኔ እንደው ስለሱ ማውቅ ፈልጋለሁ እኔ እንደው ፈረንጆቹ እግዚአብሔር ራሱ ነጭ አርጎ ስለነገሩ ዋቃ ራሱ ጉራቻ እኔ ራሴ አምናለሁ እሱ ነገር ላይ ጉራቻ ካቱም እኛ እኔ አሁን መልካችን ራሱ አፈር መስለኝ አይደለ እንዴ ፕላስ ደግሞ ሁሉም ቀለማትን አንድ ላይ ቢደባልቁ ይባላል ቀዩንም አረንጓዴውንም በአለም ላይ ያለውን ቀለማት በሙሉ አንድ ላይ ቢደባልቁ ፋይናሊ የሚወጣው ቀለም ምን እንደሆነ ታውቃላችሁ ጥቁር ቀለም ነው ጥቁር ነው የሚሆነው ሁሉም ቀለም አንድ ላይ ቢደባለቅ ጥቁር ቀለም ነው የሚሆነው ስለዚህ ምን ይባላል ሳይንቲፊካሊ ጥቁር የቀለማት ሁሉ ምንጭ ነው የሚባለው ኢትስ ኖት ቀለም ባይ ኢትሰልፍ እስከሚባል ማለት ነው ሁሉንም ቀለም ሰብስባችሁ አንድ ባልድ ላይ ብታደርጉ መጨረሻው ቀለም ጥቁር ነው የሚሆነው ሶ ጥቁር የቀለም ምንጭ ስለሆነ እግዚአብሔርን ጥቁር ብለው ቢያምኑ ምን ችግር አለ ያ የነሱ ነው ግን ሬቻ ጣውት ነው ለምትሉ ጣውት ከሆነ እንግዲህ የሃይማኖት ጉዳይ ነው ምን አገባንኛ ምን አገባን ለኔ መስቀልም ጣውት ነው ለዛ ከመጣህ ማለት ነው በኔ እምነታውን መስቀል መፈለግ እንደዚህ ሰዓት አንድዶ ምናምን ጣውት ነው በኔ እምነታውን እኔ በኔ እምነት መስቀል እንዳከብር አይፈቀድልኝም እኔ አመት መለወጫ ብዬ አከብራለሁ እንጂ እንደ እምነት አይደለም አከብር ምክንያቱም ጣውት ነው አለኔ እና ወጥቼ ጣውት ነው የምታከብሩት ምናምን አላልኩም ሳደ የኦሮሞ ሲሆን ምንድን ነው ወጣችሁ ጣውት ነው የምታመልኩት ምናምን ጣውት ነው እሬቻ ምናምን
ግደለም ለዚህ ለነሱ ሃይማኖት ብዙ አትቸገር ለማለት ነው። አትቸገሩ ጣውት አምልኮ ከሆነ በዛ ከመጣን ብዙ ነገር ጣውት ነው ማለት እንችላለን ማለት ነው። ለምሳሌ እንትን ራሱ ጣውት ነው ይባላል መነሻ ይሄ የእንትን ክርስማስ ትሪ ክርስማስ ትሪ ማነሻው ጣውት ነው ይባላል። ክርስማስ ራሱ መጽሐፍ ቅዱስ እዚህ ቀን ላይ አክብሮ የሚል አይደለም ለፕሮቴስታንት መጽሐፍ ቅዱስ ምናልባት ኦርቶዶክሶች ራሳቸው ሊሆን ይችላል ሊኖር ይችላል ከነሱ ነው ወስደን የምናከብረውኛ እንጂ በእኛ ጣውት ነው። ክርስማስ ትሪ ስጦታ ተብቆ ለማን ነው ስጦታም ማን ነው የሚያስቀምጠው ምንድነው ሳንታ ምንድነው ሳንታ ከፈረንጅ ምን ኮርጃው ጣውት አይደለም። ከፈረንጅ የሚመጣ ነገር ምናምን ጣውት ከኛ የሚወጣ ምናምን ጣውት አይደለም። ከኦሮሞ ካወጣ ግን ጣውት ነው። የክደለም ጣውታቸው ለነሱ ተውና ግን ያው አክብር ወይ አረ ማክበርም ትችላለህ። አህመድ ቢያ የሮንጋሲስ ገዳ ቮይስ ታንክ ዩ ሶ ማች። የአይን ቀለም ጥቁር ነው ዩ ሲ ዋቃ ጥቁር ነው የአይን ቀለም ጥቁር ነው ሁሉም ቀለሞች ሲሆኑም ጥቁር ነው የሚያወጣው ነው። ስለዚህ ቀይ ቀይ ሰዎች ካላችሁ ብዙ እንዳትናደዱ እንዳትናደዱ ይቅርታ ሳላይ ብዙ አለፈ ገዳ ጫልቱ ኦኬ አለ። እንደገና ጠይቁኝ መግባት ትፈልጉ ሰዎች በሸነና ነው ዛሬ በሸነና አርጋችሁ ስለንትም እንዴት ነው አንዳ ገዳ አለ ረቻ የምስጋና ቀን ነው የማመስገን ያ እንዴ እንደ ጣውት አለ እንኳን ቢባል ወደ ምስጋና ቀን ብናሳድገው ምን ችግር አለ? እዚህ እንትን የፈረንጆቹን የምስጋና ቀን እኮ ጎግል ብታረጉ እሱ ላይ ራሱ ማት ኮተት አለ እኮ የተጻፈው ከምን እንደመጣ እንዴት ለምን እንዳል አንዳንዱ ከምግብ ጋር ነው የሚያያይዘው ከምስጋና አለ ግን በቃ የምስጋና ቀን ለዛው ኢትዮጵያ ውስጥ አፍሪካ ውስጥ ነው ከጣውትነት የጸዳ እምነት አራኛ እኮ እንደውነትን እንደጋገር ከተባለ አዲስ አበባ ውስጥ እኮ እንትን ያል ብዙ እኮ ጠንቋይ እኮ አለ። ተው እንጂ እንዴ ተው ነገርና ቢስ እንጂ እንዴ ነገር ቀስቀስ እናድርግና አክብረን እስቲ ከእንትን መልስ እናወራለን። ምንድነው ከበዓሉ መልስ እናወራለን። ሰልፉንም ከዛ በኋላ ነው መቼ ነው ሰልፉ? ሰልፉ መቼ ነው? የእስክንድር ሰልፍ መቼ ነው? ሰልፍ አይወሬ መቼም ስብሰባ ነው ቢሮ መቼም ሰልፍ ይኛል። አዲስ አበባ ስንት ነገር ለምዳውን እሬቻን ለምዳ ምኑን መስቀል በዓል ደመራን ለምዳ እንደዚህ ድል ያለ ለምዳውን ከዚህ በኋላ እኮ ሰልፍ ብዙ አይበስጥም። ሰልፍ ድሮ ቀረ። ሰልፍ 97 ላይ ቀረ። በቅንጅት ጊዜ ቀረ ሰልፍ። ያሁኑ ሰልፍማ ወሸልቸል ያለ ነው። አሁን ሰልፍ ሳይሆን በዓል ነው እየደመቀ ያለው። ከቅርብ ጊዜ ወዲህ አይታችሁ ከሆነ በዓላት በጣም እየደመቁ ነውና ከሰልፍ ልክ ከበዓል ጋር እንደውም እስክንድር መሪ ምልክት ስልካችሁን አዙሮ ኢንቫይት ያደረኳችሁ ሰዎች ዲክላይን እያደረገ ነው። እሬቻ የኦሮሞ ብቻ መሆኑ አከተመ ምን ችግር አለው? ታዩዋል ደግሞ ከአንድ ከሁለት ከሶስት ዓመት በኋላ የዛሬ ሁለት ዓመት እሬቻ ሰው የሞተበት ነው። ሁለት ዓመት ነው አሁን ስንት 3 ዓመት 4 ዓመት አለፈዋል። ስንት ዓመት ነው እሬቻ ሰው የሞተበት? ቢሾፍቱ ላይ ታሪክ ተቀይሮ ዛሬ ደግሞ አዲስ አበባ ላይ ይቀውጡታል። እንደ ዛሬ አምስት ተበደው ምን እንደሚሆን አስብ። ይሄ ነው እንግዲህ ይሄ ነው በቃ ይሄ ፖለቲካ ነው። ምንም ማረጋት ይችላል በቃ ይሄ ፖለቲካ ነው። ከታገልክ ታመጣዋለህ ነው ታመጣዋለህ። ምንም ማረግ አይቻልም ወንድሜ ምንም ማረግ አይቻልም። እና የኦሮሞ ብቻ ነው አዋሳ አላየም እንደ ሽር ጉድ ስሎ አ እኔ ራሴ ንክስቲር ሀጃ አክባሪ ነኝ። ዶክተር ሰለሞን ያ እስክንድር ስህተት ነው የሚሰራው ወይስ የጤና ችግር ነው ያለበት? የእስክንድርና የሀብታሙ ጤንነት መመርመር አለበት። አቦ ትላለ እንጂ እኮ ሳስገባ ዲክላይን ነው። መግባት የምትፈልጉ ሰዎች አንድ ቁጥር ጻፉ። ኦኬ ታይ 3 አመት ነው አይደል? የዛሬ 3 አመት እሬቻ ለቅሶ ነበር።
ብዙ ወገኖቻችንን ያጣንበት ነው። ያኔ እኮ እንትን ሻማ ይዘው ምናምን ሬቻን ለምስጋና የወጣውን ሰው ያደግ እንደዚህ ያድርገው እነዛ ምሉ ሰዎች ዛሬ መጡ ደግሞ እንዴት አዲስ አበባ ይከበራል? ለካ ያኔ ለፖለቲካ ቁማር ብቻ ነበረ የምትደግፊ እያንዳንድሽ። ታዲያ ሬቻ ኦክቶበር ያስ ኤግዛክትሊ ጋችሁ ኤግዛክትሊ ያ አዲ እኮ እየላኩ ነው ጫልቱ እንዳስገባት ጫልቱ ኢንቫይት አድርጌያለሁ። ደግሞ ዛሬም ስለ መገንጠል ያወሩ ሲያወሩ ሰማሁ ልበል። ሄሎ ሄሎ፣ እባክሽ ወይ ፊትሽን አሳይ፣ ሄድፎን ተጠቀሚ፣ ማብራት አብሪ። አድርጌያለሁኝ እኔ ፊቴን እንትን ተቀብቻለሁኝ እንደባለፈው ልጅ ማለት ነው። ምን ነው መቀባት? አበዛ ለሬቻ ነው ለሬቻ ቅቤ ተቀብቻለሁ ፊቴን። ቅቤ ጣዖት ሆነሻል አንቺ ራስሽ። ምን ጣዖት አምልኮ መታደል? ቅቤ ዛፍ ላይ ነው ዛፍ ላይ ነው ስባል በአንቺ ጀመርሽ እንደ አንቺ እዚሁ ጀመርሽ እንደ የተረፈው። ይሄ ሀብታም እኮ አስቸጋሪ ነው። አንዴ ራሱን ይቀባል፣ አንዴ መሬቱን ይቀባል፣ አንዴ እንጨቱን ድንጋዩ ነው። ይሄ ሲኖር እኮ ችግር ነው ታውቃለህ። ካሜራ ደግሞ አይሰራም። ያንተ ራስ የሆነ ስልክ ራስ ችግር አለበት። ኤኒዌይ ስላ የኔ ይሁን የአንተ ይሁን፣ አንተ ጋር ስገባ ሁሌም ስልካችንም ማዞር አለብን። ምን እንደሆነ እኮ ግራ ገባን። ያ ስልኬን አዞሬ ስለምጠቀም ነው። በጭንቅላታችን እየተከልከን እኮ ነው። አንተ ራስ ጸባይ ልጅ ማለት ነው። ስማ እኔ እኮ እንዴት አልሄድሽም ሬቻ? ወይ ጉድ! እኔማ እኮ ሻንጤን አንጠልጥዬ መንገድ ላይ ደርሼ የተመለስኩት። እባክህ አታንሳብኝ፣ አታንሳብኝ። ወደ ገደለው ግብና ሀሳብ ሰጥተሽ የእኔን ነገር ቁጭ ብዬ እያለቀስኩኝ ነው። ወይ ነገ ተነስቼ ይሄድ ይሆናል። የእኔን ነገር ታውቀዋለህ። መቼ ነው በዓሉ? ቅዳሜ እሑድ ሳተርዴይ? ያ ዋናው ሳተርዴይ ነው ፍንፍን የሚከበረው፣ ሰንዴይ ደግሞ ቢሾፍቱ ማለት ነው። አቤት አቤት! ያ ሁሉ ደም ያፈሰስ ነው። መቼም የሰው ደም መሬት ላይ ፈሰው እንደዚህ አይቀር። እንግዲህ ስንት አመት ሙሉ? 150 አመት ማለት ነው። አይ እንዴት ልሃለሁ ደስ ብዬ። በጣም ነው ደስ የሚለው። አሁን እኛ ቅቤ አይደለም ሌላ ነገር ብናደርግ ራሱ ቢኖረን ምን ጩኮ ስንት ጩኮ ተሰራ አይደል? እንደ ከዚህ ከጩኮ ከጩኮ በላይ ምን ፈለግሽ? ሌላ ነገር ራሱ የሚቀባ ነገር። አሁን ለምሳሌ ድንጋይ ከመቀባት ግን የሆነ ስትል ያንተ አሁን ቅድም ስትናገር ስለ ጣዖት ማለት ነው። ጣዖት ማለት ሰው ሰራሽ ነው። የኦሮሞ ባይ ዘ ወይ ሃይማኖትና እምነት ልዩነት እንዳለው ሰው አያውቅም ታውቃለህ። ሃይማኖት ማለት ሰው ሰራሽ ነው። እምነት ደግሞ በዝም ብለህ በእምነት በፌዝ የምታምነው ዋቄፈና ማለት እምነት ነው እንጂ ሃይማኖት አይደለም። ሰው ለዛ ነው ሰው የሰራው ቤተ ክርስቲያን፣ ሰው የሰራው ነገር ራሱ መጠቀም አንችልም። ቢከዝ እሱ ኃጢአት ሊሆን ይችላል። ገብቷል አለ ሰዎች። አሁን ቤተ ክርስቲያን ሲሰራ ከሰው ተቀምቶ ሊሆን ይችላል፣ እዛ ላይ ሰው ተገሎ ሊሆን ይችላል። እንዴት እንደሆነ የሚታወቀው ነገር የለም። ፎር ዳት ሪዝን እኛ አሁን ሰው የነካው ነገር ራሱ ኤኒቲንግ ሂማን ሜድ መጠቀም አንችልም። ይሄንን ፊሎሶፊ አልገባቸውም ሰዎች፣ ገብተውሃል። ነገር ግን በሰው ስዕል እያመለኩ ቤተ ክርስቲያን አቁሞ አንቺ መስቀል እያሉ አንቺ ቤተ ክርስቲያን እያሉ እየሰገዱ ሌላውን መንካት እኔ ምን አይነት አይምሮ እንዳላቸውም አላቅም። እውነቱን ለመናገር እነሱ ናቸው እኮ ውሃ እየጠጡ ጸበል ያድናል ያሉት እንጂ ኦሮሞ አይደለም። ኦሮሞ አሁን ወደ እምነቱ እምነቱን ትተሽ ደሱ ምንም ይሄ የሚያስፈራ ነገር ይሄ የኔ ኦፒኒየን ነው። ማስፈራት አይደለም ጣዖትን እንዲያውቁ ነው እኮ ይሄ እኮ መማማሪያ ነው። አም ጀስት ትራይንግ ቱ ኤጁኬት ደም እንዲያውቁት ነው እንጂ መጥፎ ነገር ለመናገር ብዬ አይደለም እኔ ባይ ዘ ወይ። አም ጀስት ትራይንግ ቱ ኤጁኬት ደም ዋቄፈና ወይ እሬቻ ምን እንደሆነ እንዲያውቁት ነው። እኛ ወንዝ ጋር የምንሄደው ወይ እንጨት ጋር የምንሄደው የተፈጥሮ ነገር ስለሆነ ነው። ገብቶሃል? ሰው የነካው ነገር ምንም ነገር ኃጢአት አለው ምንም ነገር። እሬቻ እምነት ነው ባህል ነው? ዲፔንስ እሬቻ ሄዶ እንትን ማለት እምነት ነው። ዋቄፈና ግን አምንም ዋቄፈና እምነት ነው። እሬቻ ባህላችን ነው። ስለዚህ እሬቻን አዎ እሬቻን አሁን እኛ ጻፍም አልቀባንም። ሰዎች የተለያዩ ይህን ነገር ሲያደርጉ የነበሩ እነሱ ናቸው። ጠጅ ምናምን አረቄ ውስኪ ሲያስጥሉ የነበሩ ነበር። አስዋኝ ሲወስዱ የነበሩ ቄሶች ናቸው እና የዩኒቨርሲቲ ተማሪዎች ናቸው ያስቆሙት ይሄን ነገር። ይሄ የታወቀ ነገር ነው። ደግሞ ቤተ ክርስቲያን ውስጥ የሚካሄድ ነገር ነው። ባይ ዘ ወይ እኔ ኦርቶዶክስ ነበርኩኝ ና ዳስ ሪያሊቲ ና ማንን የምንዋሸው ማንን ለማሸማቀቅ ነው? በዚህ ሴንቸሪ አሁን ሰው በጭንቅላት ነው የሚመራው። የአሁኑን ጄኔሬሽን ሰው አንተ ሰው በማንበብ በሚችል ብዙ የኢትዮጵያ ሕዝብ ኤጁኬትድ የሆነ ነው በአሁኑ ሰዓት። የአሁኑ ሰው በጣም የተማረ ነው። የፈለገ ስራም ባይኖረው ሰው የተማረ ነው። ማንበብ ይችላል፣ ማመዛዘን ይችላል። እንደ ዱሮ ዝም ብለህ ድንጋይ ዳቦ ነው ልትለው አችልም። ገብተሃል? እኔ አሁን ነገር ብትነግረኝ ለምን ብዬ ጠይቃለሁ። ዛስ ዋ ካይንድ ኦፍ ሶሳይቲ ዌ አር ኢን ተነስቶ አሁን ዛሬ እነሱ ለማሸማቀቅ የዱሮ ኖሮ ይሄ እንደዚህ ነው ይሄ እንደዚህ ነው ኢቭን አሁን ቢደረግ
መጽሐፍ ቅዱስ ላይ ካየ ሰው ልጁን እንኳን ለመስዋዕት ያቀረበ በግ ለመስዋዕት የቀረበበት ኢቭን ኢፍ ዴይ ዱ ማለት ነው ሜክ ሰንስ በት ዊ ዶንት ዱ ታት ካይንድ ኦፍ ስታፍ። እንደዛ ነገር አያደርግም ሰው። ለማሸማቀቅ የሚደረጉ የትንኮሳ ማስመሰል እንትናቸው የደከመ እንትናቸው። ለዚም ኪፕ ትራይንግ ካለማወቅ የተነሳ ብዙ ሰው እንደዛ አስተሳሰብ አለው። በስዕል የሚያመልክ ምን የሚል አንተም ቅድም ተናግረሃል። ታስ ወር ደስ እና መማማር ደግሞ መጥፎ አይደለም። አንተ ነው በመናገሬ እንትን ለምን ትላለህ? ኢትስ ኦኬ ልናገር እንደዚህ አይነት ነገር ነው ይወቁ ብዬ እኮ ነው። ለምን መሰለህ አሁን አንዳንዴ የእኛ ሰው በተለይ የኢትዮጵያ ሕዝብ ችግሩም እንደሆነ ታውቃለህ፣ ሲያወሩ ሰምተህ እንደሆነ የራሴ ባህል አለኝ ይሉሃል። ኢቭን ውጭ ሀገር ሲኖሩ ማለት ነው። አንተ ስለ ሌላ ሰው እኔ አሁን ስለ ራሴ ሳወራ ስለ ራሴ ብቻ ነው እንጂ ማወራው ከአንተ ጋር ኮምፔርን ኮንትራስት ማድረግ ከፈለግኩኝ አንተ ማወቅ ይኖርብኛል በራሴ ዲግሪ ማለት ነው። ገብቷል? ራሴ እንደማውቀው ነገር ኮምፔር ለማድረግ እነዚህ ሰዎች ስለ ኦሮሞ ሳያውቁ የኦሮሞ ምንነት ሳያውቁ የኦሮሞን ዋቄፈና እሬቻ ምናምን ተው እሱን ሳያውቁ ስለ ኦሮሞ ምንነት ራሱ የማያውቁ ሰዎች ኦሮሞ ሀገር ኑሮ ኦሮሞ ምን እንደሆነ የማያውቁ ሰዎች ስለዚህ ነገር መናገር ራሱ አይችሉም። ዴይ ኒድ ቱ ኖ ፈርስት ኦሮሞ ምን እንደሆነ በኦፕን ማይንድ መቼም ሊያውቁ አይችሉም ማወቅ ስለማይፈልጉ። ውጭ ሀገር ሄዶ እኛ ባህል አለን ይሉኛል። ቻይና ነው ባህል የሌለው? ናይጄሪያ ነው ባህል የሌለው? ጥቁር ነው ባህል የሌለው? ካልቸር ምንድን ነው? ነጭ ነው ባህል የሌለው? ጀርመናዊ ነው ባህል የሌለው? ጁሹ ነው ባህል የሌለው? ሁሉም ባህል አለው። ሁላችንም ባህላችን አክብር ነው መከባበር አለብን ነው አያውቁትም። ይሄን እንኳን ውጭ ሀገር መጥቶ ራሱ እኔ ባህል አለኝ ይሆናል። ባህል የለው የተሻለው ማሳወቁ ነው። በቃ ይሄን የእውቀት ማነስ ነው። ይሄ ምንድን ነው? ከመሀይምነት የሚመጣ እንደሆነ እዚህ ሀገር ራሱ አየኋቸው ታውቃለህ። ከፖለቲካው ነው። ከፖለቲካ ውስጥ ቢሆን መሀይምነት ብቻ ሳይሆን አንዳንዴ ፖለቲካውን ፖለቲከኞቻችን የሚነግሩት የሚመሩት ለምሳሌ በቃ ሚዲያዎቻችን ናሬት የሚያደርጉበት ወይስ ቢሆን ለምሳሌ እሬቻ ጣዖት ነው ብሎ አስሬ ሰው ስለፈለት የዛ ተከታይ የሆነ አንድ ወጣት ሁሉ የምትሰሚን ነው የምትሆኘው። መስማት ሌላ ምግብ ነው ማለት ያስተሳሰብ ምግብ ነው። ማንበብ፣ መስማት፣ ማየት አይደለ? ስለ የተማሩ ሰዎች አይደል አሁን ሀሳብ የሚሰጡት ተመራመር ነው የሚሉት። እና መጥፎስ ነገር ቢሆን ማሳደግ፣ መቀየር፣ መለወጥ ልክ ሌሎች ባህሎቻችን እንደተለወጡ ማለት እምነቶቻችን እንደተለወጡ ማለት ነው። በሂደት ዛሬ ጥሩ የሆኑ ነገር ትላንት ጥሩ አልነበረም። መጥፎ ጎጂ ባህሎች ብዙ ነበሩ እና ብኖር ራሱ እያሳመሩ ዘመኑን እንድመጥን እያደረጉ ሀብት ማድረግ ለምሳሌ እሬቻ ተመዝግቧል። የኢትዮጵያ አንዱ ካስመዘገበቻቸው የማይዳሰሱ ቅርሶች አንዱ ነው አይደለ? እሱ ላይ ዘመቻ መክፈት ነው ትክክለኛው ነገር የሚሆነው። አገር ወዳድነት የሚያሳየው ችግር እንኳ ካለ ያን ችግር ልክ የዩኒቨርሲቲ ተማሪዎች ድንጋይ ለሚቀቡትን ነገር እንዳስቆሙ የዩኒቨርስቲ ተማሪ ድንጋይ ለሚቀቡትና ለሚያስቆሙት ባይተወይ ምንድን ነው ያስቆሙ ያልሽ? እነሱ ያስቆሙት ምን ነበር? ይኸውልህ ቄሶች ይመጡ ነበር እንትን። እኔ አሁን እሱ ላይ አልደረስኩም ባይተወይ። እሺ ታልቁ ወንድሞቼ ናቸው የነገሩኝ። እነሱ በዛን ሰዓት ዩኒቨርሲቲ ይማሩ ነበር። አም ደ ያንገስት ባይተወይ ከቤተሰብ እንግዲህ ማጀመሪያ ትችላለህ። ታልቁ ወንድሞቼ ያሳድጉኝ እነሱ ናቸው። እና ምንድን ነው ያደረጉ የነበረው ሬቻ ሲኬድ እዛ ብሾፍቱ ላይ ቄሶቹ ይመጡና ምን ይላሉ? እዚህ ውስጥ ቆሪጥ አለ እንትን ካላደረጋችሁ ልጆቻችሁን ይገሉባቸዋል፣ ከብቶቻችሁ ያልቃል ብሎ ይነግሯቸዋል። ለጅል ለገበሬ ኦሮሞ ማለት ነው። ኦሮሞ ምን ያደርጋል? በዛ ሰዓት አረቄ በቡትል ላይ ይዞ ይመጣል፣ በኮዳ ይዞ ይመጣል። ውስኪ ግዙና አምጡ ይሏቸዋል እና እዛ ውስጥ ያስወረውሯቸዋል። ቄሱ ነው እንደዛ የሚለው። እሺ ሲወረውሩ በዚህ ሰዓት አራደውሉብኝ ላብ ላይ እያያችኝ፣ ከዛ ኦሮሞ ምን ያደርጋል? ይቅርታ ላይን ገብቶብኝ ነው። ያንን እዛ ውስጥ የወረውራ ያ ነገር እንዳይደርስባቸው ብዙ ታሪክ አለ። ደሱ እኔ ልነግርህ የምችለው አሁን ያን ማን ነው ምን ያደርጋል? እነዚህ ብልጥ ቄሶች ያስለቅማሉ ማታ ላይ ማለት ነው እንጂ እኮ እሬቻ ቦታ እኛ ሳር ብቻ ነው ይዘን የምንሄደው። እርጥብ ሳርና ልብሳችን ለብሰን ማሪው እያለ አመስግነ መመለስ ብቻ ነው እንጂ ይዛ ሄድ ምሩሙ። ይሄን ነገር ያስደርጉ የነበሩ እነሱ ሰዎች ናቸው። አሁን አይተህ ከሆነ የማርያም አለ 21 ልደታ ምናምን ተብሎ ፈንድሻ እያፈነዱ እየረጩ እጣን እያጨሱ እንደዚህ ነገር የሚያደርጉት እነሱ ናቸው። ዩ ዶንት ሲ ዛት ኢን ኦሮሞ ሪጅን ኦነስትሊ። እውነቱን ለመናገር እንግዲህ እናገር ከተባለ ታስ ሪያሊቲ ፋክት ይዘን እውነት ይዘን እናገር ከተባለ ማለት ነው እንጂ ኦሮሞ እንደዛ ቢያደርግ ራሱ ይመስለኛል ሆን ብሎ ራሳቸው ናቸው ኦሮሞን ለማሰደብ እንደዛ ያደረጉት እንጂ ኦሮሞ ህዝብ እንደዛ አያደርግም። ዲያና ላይታል ቢያደርጉ ራሱ ኢፍ ኢት ኢዝ ቢሆን ራሱ አንተ እንጨት ብሏለም ኦሮሞ የሚሰግደው እነሱ አንተ ቤተክርስቲያን ብሎ ሲሰግዱ እስከ ዛሬ ድረስ እኔ ራሴ እንደዛ ብዬ ነበር የምሰግደው፣ አንቺ ቤተክርስቲያን እያው ነበር የሚሰግዱት። ጠዋት ይዞ ይሄዳል። እሱ ላይ አሁን እኔ ቤተክርስቲያን እምነት ላይ አሁን ይሄኛውን እየተከላከል ያኛውን ማውቀሱ ብዙ ፌር መስሎ ስለማይታይ ነው። እኔ ብዙ ሁለቱንም እኮ እሱን እኮ ነው የምልህ ባላንስ ያ ቅድም ያልኩት ምንድነው እዚህ ጋ ለምሳሌ ደመራን ስናከብር እኔ አሁን ደመራን ሳከብር በእምነት አይደለም ማከብረው፣ በጣም ወደው ባህል ነው ማከብረው። እንደነገርኩሽ ደግሞ ወደኛ አካባቢ የአመት መለወጫም ጭምር ነው። ማንኛውንም በዓል እንደ መስቀል አናከብር፣ በጣም ነምበር ዋን በዓል። በእምነት ከመጣሽ ግን ላንቀበል የምንችላቸው ብዙ ነገሮች አሉ፣ ግን የኛ ሀብት ናቸው።
በጣም ነው ደስ የሚለኝ መስቀል ትዕይንቱ ምኑ ምኑ ማለት ነው። እና እሱን እንዳከበርን ይሄኛውን ማክበር አለብን። ማመን አይደለም አክብሮን እንሄድ ነው። ስለዚህ የእምነት ነገር አሁን ሳዚ አንቺ አሁን በኦርቶዶክስ ቤተክርስቲያን ላይ እንደዚህ እዛ ጋር ከገባ አንተ አዳምጠኝ፣ ችግር ነው አልተረዳኸኝም። እኔ አሁን ለእኔ ብቻ ያለ ኃላፊነት አይደለም ለአድማጮቼ መጠቀቅ ስላለብኝ እኔ እኔ እየተናገርኩ ያለው ታሚን ፊዶን አላው ሚቱ ቢሆንም እኔ ሚዲያ ነው ትንሽ እሺ እወጣለሁ። በቃ እንደዛ ካልሆነ እወጣለሁ። ፊ ገና እንትን ልድከኝ የምፈልገው መሀል የሆነ ነገር ተጣሪ ደግሞ ስለ ኢሬቻ ብዙ አድርገሽ ነው I'm just telling you, በኦሮሞ እንደዛ ቢያደርግ ራሱ በቤተ ክርስቲያን ደግሞ እንዲህ ይደረጋል። እኔ ከሁለቱም ጋር ስላለው እየነገርኩ ነው። ነገር ግን እኔ አሁን እኔ I don't want nobody እኔ አሁን ዲስሪስፔክትፉል እያወራሁ አይደለም። ማንም ደግሞ ማወራው እንዲነግረኝ አልፈልግም። ቢካዝ እኔ አሁን እኔ ከምትናገረው ነገር ነገ ብቻ ልናገር የፈለግኩት እንጂ I don't want to be told እኔ ኦፌንሲቭ የሆነ ሰው ነገር አልናገርም። ስናገርበት ላይክ እንዳልኩኝ በኦርቶዶክስ ቤተክርስቲያን የሚደረጉ ነገሮች አሉ ዘ ሴም ቲንግ በኦሮሞ ቢያደርገው ራሱ ማለት ነው። ዳስ ሪያሊቲ። አንተ ደግሞ እውነቱ እንድናገር ካልፈለግ እንግዲህ ደባብ ስለማውራት ከሆነ አሁን ቪዲዮ እንዳ ዳስ ፋክት ነው። ፋክቱን ነው እየተናገርኩ እውነቱን እውነቱን እንድትናገሪ ነው። ግን ጀስት በጣም ቅን የሆኑ ደግሞ አማኞች አሉ። እኔ ምን አልኩታል አማኞች እነሱ ደግሞ ኦፌንድ እንዳደርግ አልፈልግም ነው እኔ nobody's offending nobody by the way that was my religion oromo no majority is ahmad takata oromoch nacho buzochu nessu ndo mitekamut le business no sowochu ye endezi semenochu mitekamut le business no we all know that na anta unnetu menager kalfele kezeyitun senagre nebere if you don't want to tell the truth there is no reason in the media le utrasu energy waste maragne i don't know yantan enten ni i respect you you can say whatever you want it's your page i respect that betano ከረምበራሴ ቤትም እኔ መናገር የምችለው ነገር ነው። ነገር ግን ይህን ኢሹ ስላነሳኸው ነው እኔ ዘ ሴም ቲንግ ሪፒት ሪፒት አድርጌ ማውራት ስለማልፈልግ ነው። ከዚህ በፊት ተናግሬያለሁ በራሴ ፔጅ ላይ አይካን ቶክ ኦን ማይ ፔጅ ቱ ፎሎወርስ በት ኦን አት ዘ ኤንድ ኦፍ ዘ ዴይ ዋት አም ትራይንግ ቱ ሴይ እኔ ይሄ የእውቀት መጉደል ነው እንጂ የሚያውቅ ሰው እንዲያወራም አንተ ምንትን የምትለውን በል ዳስ ሪያሊቲ። ኦሮሞ እኛ ጥንቆላን ለምናካሄደው ኢፍ ዘ በስት ሪሊጅን የኦሮሞ እንትን ደግሞ ዋቄፈና እምነት እንጂ ሃይማኖት አይደለም። ሃይማኖት ሰው ሰራሽ ነው። ከማንኛውም ሃይማኖት በላይ ደግሞ የበለጠ ዘ በስት ሪሊጅንስ ዋቄፈና ወደዳችሁን ጠላችሁን ፕሩቭ ላደረግላችሁ ይችላለሁ። እኔ መከራከር የሚፈልግ ሰው በፌስቡክ ላይ ወጥተን ዲቤት ማድረግ እንችላለን። ኤኒዋን ዲቤት ሚ ስ አም ሬዲ ቱ ዲቤት ዳት ታንክ ዩ ፎር ኢንቫይቲንግ ሚ ፕሪሆኝ ካልተናገርስለበዓሉ መልክት የለሽም? ስለበዓሉ መልክት የለሽም? በቃ ዲክቴት እያደረገ መናገር አልፈልግም። ደስ ዬ መናገር ድልቤ ሞንካንኩ ብቻ ነው መውራት የምፈልገው እኔ ሀም ቱ ፍሪ አም ሶሪ ግን አንዳንድ ነገር እኔ ባይ ዘወር መጥፎ ነገር አልተናገርኩም። አይ ዶንት ኖ ሃው ዩ ሚስአንደርስቱድ ሚ ኢትስ ኦል ጉድ ዶው ኖ ፕሮብለም እኔ አይ ሚስአንደርስታንድ አድርገኸኝ ነው እንጂ እኔ አይ ዋዝ ትራይንግ ቱ ኤክስፕሌን ኮምፔር እና ኮንትራስት እያደረኩ እንጂ ያ ነገር ለማለት ብያለሁ። እኔ የሰው መብት ቀርቶ የእንስሳ መብት እንትን ማለት የማልፈልግ ሰው ነኝ። አም ጀስት ትራይንግ ቱ ሜክ ዩ አንደርስታንድ በት ሚስአንደርስቱድ አድርገኸኛል ፎር ዋት ኤቨር አንደርስታንድ አድርጌሻለሁ። አሁን አንደርስታንድ አድርጌሻለሁ። ኢትስ ኦኬ የእኔ ፍላጎት ምንድን ነው? የእኔ ፍላጎት ማለት ኢን ጀነራል ኦርቶዶክስን ይሄ የተወሰኑ ቡድኖችን ጥፋት ለማሳየት በምታደርገው ነገር ሌሎች ኦፌንድ እንዳይደረጉ ደሰንሰቲቭ ለመሆን ነው። ባይ ዘ ወይ የሪሊጅን አመጣጡን እናውቃለን። ሪሊጅን ምን እንደሆነ ሪሊጅን የሰውን መብት ነው መከተል ይችላል። ታውቃለህ ሪሊጅን የሰውን ህዝብ ሱፕረስ ለማድረግ እንዳመጣ ማንም ሰው ማንቦ መድረስ ይችላል። ሰዎች ሃይማኖት ከመያዛቸው በፊት በጣዖት ምናምን ያመልኩ ነበር። ብዙ ነገሮች አሉ። ማንበብ ይችላል ሰው ይሄን ድረስ። አንተ ደግሞ ለሰዎች እኔ አሁን ኦነስትሊ ፌስቡክ ላይ ሲወጣ እውነቱን ለመናገር ጥላቻ ያለባቸው ሰዎች ይጠሉኛል እንጂ ቢኬዝ እውነት መውጣት እንዳይፈልጉ ጥላቻ ጀስ ጭፍን ጥላቻ ያለባቸው ምን ብዬ ልንገር? አንተ አሁን ጥቁር ሰው ከጠራ ጥቁር ሰው በቃ መሞት አለበት ብሎ ነጭ አንዳንድ ነጮች የሚያምኑ አሉ አለ ከሰው እኩል አይደሉም ብሎ የሚያስቡ እያዩን አይንና ጆሮ እያለ እንደነሱ ምንሳን በከለር ብቻ ስለተለየን ዘ ሴም ቲንግ ኦሮሞን ሰው በመሆኑ ብቻ የሚጠሉ ሰዎች እኔን ይጠሉኛል እንጂ እኔ ዘ ሪዝን አይ ካም ኦን ፌስቡክ ኢዝ ወይ ጊዜ ተርፎኝ ወይ ማውራ ሰው አጥቼ ወይ ማድረግ አጥቼ ሳይሆን ፒፕል ኒድ ቱ ቢ አዌር ኦፍ ቲንግስ ትክክለኛውን ነገር ለመናገር አንተም ደግሞ ስታወሩ ማንኛውም ፌስቡክ ላይ የምትወጡ ሰዎች እኔ ኢፍ ወዝ እኔ አፕ ቱ ሚ አንደርስታንድ ማድረግ የምፈልገው ለመማርና ሀቅላ ለመነጋገር ከሆነ ለምን ይወጣል እዚህ ላይ ለመደባበስ ከሆነ ዋይ ቱ ቻለንጅ ኢች አዘር ለመማር ለማስተማር ነው። ስለዚህ ሌስ ቻለንጅ ኢች አዘር ይህም እንትን አንተ አንድ ሰውን እንኳን ብትለውጥ አይሻልም እንዴ? የማይሆን ነገር ተናግረህ መቶ ሰው ከሚወደህ እውነቱን ተናግረህ የተሆነ ሰው አንድ ሰው ለውጠ መሞት ይሻላል። እኔ ኦፒኒየን ነው። ሁሉንም ሰው ደግሞ ማስደሰት አችልም። እንኳን አንተ እግዚአብሔር ሰውን ሁሉ አላስደሰትም። እግዚአብሔር የተባለው ሰው በተፈጥሮ ማንም አላስደሰትም። እሱ ቢያስደስ ነው ማ ሪሊጅን ይዘን እዚህ እየተጓተትን አንገዳደርም። ዳስ ሪያሊቲ ኦፍ አውር ላይፍ ሰው
እኔ አም ናት ትራይንግ ቱ ቴል ዩ ዋት ቱ ዱ እኔ ግን ኦፒኒየን ስገልጽ ሀብ ቱ ቢ ፍሪ እና ኮምፔር እያደረኩ የነገርኩ ነበር እንጂ እኔ ባይ ዘ ወይ የኦርቶዶክስ ሃይማኖት ተከታይ ነበርኩ። እኔ አም ናት ትራይንግ ቱ ያን ሃይማኖት እንዲ ነው እንዲ አልፈልግም። በነገራችን ለእኔ ሃይማኖት ሁሉ አንድ ነው። ነገር ግን ዋቄፈና ሃይማኖት ሳይሆን እምነት ነው። ሃይማኖት ሰው ሰራሽ ነው። እምነት እንዲሁ እግዚአብሔር ብለን የምታምነው ነው። ዋቄፈና እምነት ነው እንጂ ሃይማኖት አይደለም፣ ሰው ሰራሽ አይደለም። ለዛ ነው ሰው ሰራሽ ነገር ላይ የማናመልከው። ለዛ ነው ውሃና እንጨት እግዚአብሔር የፈጠረውን ተፈጥሯዊ ነገር ላይ ብቻ ሄደን ራሱ የምናመሰግነው፣ እንደሌላው ኃጢአት የገባበት ነገር ውስጥ ማምለክ ራሱ ስለማንችል ስለ እስክንድሬው ነገር ብለሽ ብቻ ስለነበረ እንጃ። እኔ ስለ በቆም ሂዝ ዋኪንግ ዴድ ቱ ሚ ሰው አውድ አራዘና ቱ ሰይ ኤኒቲንግ። የሞተ ሰው ነው ለእኔ እሱ በህይወት ያለ እንደ ሰውም ስለማላየው አዶን ኢቭን ኬር። ሌት ደም ሰይ ዋትኤቨር ዘ ዋን ሰይ። ቴንክ ዩ ኢንቫይት ስላደረገኝ ደሱ። ይቅርታ እንትን ካል ፔጅህን እንትን ካልኩበት ኖ የራሴ ፔጅ ላይ ሄጄ እንግዲህ ቦጭ አረቃለሁ። ቆይ እንደው ኖ ታንክ ዩ ሶ ማች። በጣም እሺ ባይ። ፊትሽን ስለደበቅሽ ቅሬታ እያሰሙ ነው። ከዛ ፒቴ ዮል አስወ ዩ ዋን ቱ ሲ ሚ ኦነስትሊ ዩ ኖ ያ አይደለም የእንደሱ ተቀብቻለሁ። አይ ኖ ኢትስ ኦኬ። ሌላ ጊዜ ኦኬ ኦኬ ባይ። መልካም ምሽት። ታንክ ዩ ለሁላችን። ኦኬ ባይ። አም ትራይንግ ቱ ጎ ወ ሌት ሚ ጎ። ምን እያደረገ ነው? አላስወጣለኝ እንዴ? Come on now. Okay, thank you. Gada, unfriend on yasgaba edli yesatta lele. Unfriend on anal inde. Minta Gada simoker invite madraga yesatta wotta geba we demo silkhen silkachun azuru ሮቴሽን አለው አድርጎ ታጁ ያ ጫልቱ በጣም ጥሩ ነገር ተናገርሽ። በዚህ አጋጣሚ አመሰግናለሁ። አይ ጀስት ያ አንቺ በነጻነት ስለምታወሪ አንዳንድ ነገር ፐርፐስሊ ሊገድብሽ ፈልገ እንጂ እንትን ለማለት አይደለም። ግን ደግሞ ተገቢ ነገር ነው ያወራሽው። እስክንድር አስተያየት ስጭ ብያት አልሰጥም ብላ ከባድ ነገር ሰጥታወጥ ራሱ እንደ ራሱ እንደ እስክንድር ማለት እስክንድር መጫ እንደሚሰጥ ራሱ አጫልቱ ለእሱ ሀሳብ አልሰጥም ብላ ግን ቦምብ የሆነ ነገር ተናግራ ነው የወጣችው። እኔ ራሴ ይህን ሁሉ ለፍልፌ ይህን እንደዚህ እንደዚህ መች ጠንከር ያለ ነገር አወራውና ነው። ስልካችሁን አዙሩ። ቸንተው አረጋለሁ። አሁን ሰንበዴን ኢንቫይት እያረኩ ነው። አይ ቲንክ እየተቀበለ አይደለም ስልካችሁን። ስልካችሁን አላዞራችሁ መሰለኝ። አሁን ዝም ብሎ እየዞረ ነው። ትሉ ልግባ እንዳይሆን ብቻ ገዳ ሞክራለሁ። ቱሉን ስትል አስገባው። ገብቶ ማታክ ሰውዬ ዛሬ ገባ። ሄ ደስ እንዴት ነህ? እንዴት ነህ? ሰላም ነው ወይ? አለን እግዚአብሔር ይመስገን። እሺ ዛሬ እኮ የመጀመሪያ ቀን ይሆን ይችላል ላይፍ። ያ የመጀመሪያ ቀን ነው። ግን የእምነት ኢሹ ምንድነው የባህል ኢሹ ብዙ ብዙ ነገር ነው የተቀላቀለው እና እስቲ ሀሳቡ በደንብ ግለጽልን። ከራስ እምነት ተነስተህ ሁላ አንዳንዴ እኛን ራሱ ይወቅሱናል። አንተ ፕሮቴስታንት ሆነ እንዴት ሬቻን ፕሮሞት ታደርጋለህ ምናምን ይላሉ። መስቀሉን እንደዛ ፕሮሞት ሳደርግ የጠየቀኝ የለም። ግን እኔም ለዛ ነው የመጣሁት። በነገራችን ላይ ብዙ እንትን ላይ ሶሻል ሚዲያ ላይ በጣም በኃይለኛው ሲያጣጥሉት ብዙ ነገር ሲናገሩ ሰምቼ ነው። ቤዚካሊ ከእንትኑ ስንነሳ ከሬቻ ስንነሳ ሬቻ ፊት እንደበቀው ሬቻ ቤዚካሊ ይሄ ምርቃቱንም ስታየው በውስጡ የምናየው ነገር የከርስ ወርድ እንኳን የለም። ምርቃት በቃ ናቹራል ምርቃት ነው ያለው። ትልቁና ዋናው ነገር ባለቤቶቹ የምስጋና ቀን ነው
ያሉትን ሌሎቹ የባዕድ አምልኮ ነው ብሎ ለማለት ምንም ሎጂካል ግራውንድ ያለው ነገር አይደለም። በመሰረቱ የባዕድ አምልኮ የሚባለው ኮንሴፕት ከእግዚአብሔር ውጪ ከምታምነው ውጪ፣ እኔ ክርስቲያን ነኝ፣ ሄጄ ሰለብሬት ባረግ ቢመቸኝ ኖሮ መሄድ ፈልግ ነበረ። ሰለብሬት ማድረግ ቢሆን የማመልከው ያዳነኝን፣ የማመሰግነው ያዳነኝን ነው። There is nothing else. ከእምነቴን ፎር ዛት ማተር ምንም ኮምፕሊኬሽን የለውም እኮ። አሁን በተለይ ከእስልምና ከክርስትና ኢቨን ክርስቲያኖች ደግሞ ዳግም የተወለዱ ሰዎች ከእምነት ጋር ሚክስ አድርገው በመጽሐፍ ቅዱስ ላይ በተጻፈ ኮንሴፕት ሊያስፈራሩ ይፈልጋሉ። ሲጀምር እምነት ወይም ክርስትና ስፔሲፊካሊ ኮምፕሊኬትድ አይደለም። ሮሜ 10:9 ላይ የተጻፈው ነገር ኢየሱስ ክርስቶስ ስለ ኃጢአትህ እንደሞተልህ በልብህ ብታምን ደግሞ ጌታ ኢየሱስ ክርስቶስ የሞተልህን ደግሞ ከሞትም እግዚአብሔር እንዳስነሳው በልብህ ብታምን እሱ ደግሞ የህይወት ጌታ እንደሆነ ዋጋ የከፈለልህ እሱ የህይወት ጌታ እንደሆነ በአንደበት ብትመሰክር ትድናለህ ነው የሚለው። ዜር ኢዝ ኖ ኮምፕሊኬሽን እምነት ውስጥ ከክርስትና ፐርስፔክቲቭ ሳየው ማለት ነው። ሌሎቹም በእምነት ውስጥ ውስብስብ ነገር የለም፣ ቀላል ነው፣ በጣም ሲምፕል ነው፣ የተወሳሰበ አይደለም። ይሄ በቃ እግዚአብሔርም ይሁን ሰይጣንም ሰው ፈቃዱን ካልሰጠ በስተቀር አሁን የማየው ነገር አዚፍ ላይ እቃ ላይ ተቀምጦ ዘሎ የሚገባ መንፈስ እቃ ላይ ተቀምጦ ዘሎ እንደሚገባ ነገር፣ ውሃ ላይ ተቀምጦ ዘሎ እንደሚገባ ነገር፣ ወይንም ደግሞ የሆነ ድርጊት ላይ ተቀምጦ ዘሎ እንደሚገባ ነገር፣ የሆነ ነገር በቃ እንትን አውሬ ነገር አስመሰሉት። ዋናውና ትልቁ ነገር ክርስቲያኖቹን ነው ምለው፣ ክርስቲያኖቹ ዋጋ ተከፈለልን ብለን የምናምን ሰዎች ነን። በክርስቶስ እናምናለን እንላለን፣ ሰይጣን ተሸንፏል ብለን እናምናለን። በህይወቴ እግዚአብሔር ሊሰራ ራሱ እምነቱ ራሱ በፈቃድ ነው እንጂ አስገድዶ ያሳመነንም የለም። ሁሉም ሰው እንደ እምነቱ ተገዶ አይደለም የሚያምነው። እግዚአብሔር የሚሰራው በፈቃድ ነው፣ ሰይጣንም የሚሰራው በፈቃድ ነው። አስፋራስ የገባህን እውነት ይዘህ እግዚአብሔርን እስካመሰገንክ ድረስ በህብረት ሆኖ ሁሉም በተለይ በተለይ አሁን ኢሬቻ ስፔሲፊካሊ በአባገዳ ምርቃት ነው የሚጀመረው። ምርቃቱ ውስጥ ከርስ የሚባል ኔጋቲቭ ነገር ኔጋቲቭ ወርድ የለም። ዋቀ ጉራቻ ማለት ኢትስ ናት አባውት ከለር ባይ ዘ ዌይ። ዋቀ ጉራቻ ኮንሴፕቱ ሁሉን የፈጠረ ይሄ የዩኒቨርስ አምላክ ማለት ነው በእንግሊዝኛ፣ የዩኒቨርስን የፈጠረ ማለት ነው። ሰዎቹ የሚናገሩት ነገር ብለሲንግ ነው፣ ፉሊ ብለሲንግ ነው። ምናልባት አት ሰም ፖይንት ኦፍ ታይም በቀደም ቄስ በላይ ሲናገር የሰማሁት ነገር አት ሰም ፖይንት ኦፍ ታይም ሰዎች ወደ ባዕድ አምልኮ የሳቡበት ሁኔታ ያለ የተከሰተ ይመስለኛል። ሰምሃው የተለያዩ ቪዲዮዎችን አይቻለሁ። እሱ ትክክል አይደለም ብለን ኢቭን አስቆመነዋል አለ ቄስ፣ እንደ ቄስ ማለት ነው፣ ቄስ በላይ። በጥቅሉ ግን ይሄ የምታየው በሚሊዮኖች የሚቆጠረው የኦሮሞ ሕዝብ ወጥቶ የሚያመሰግነው ፈጣሪውን ብቻ ነው። ፕሮቴስታንት ከሆንክ ሄደ ሰለብሬት ማድረግ ከፈለክ የምታመልከው ቤተክርስቲያን ውስጥ የምታመልከው ቤትህም የምታመልከው የምታመሰግነው ያንኑን አምላክ ሄደህ ፎር ዛት ማተር የግድ አይንህን ጨፍነ መጸለይ ወይንም አይደለም። ዋናውና ትልቁ ነገር ባህላዊ እሴቱ ህብረት መሆኑ፣ የልብ አንድነቱ፣ ስለ ፍቅር ማውራቱ፣ ስለ ፖዘቲቭ ነገር፣ ስለ ድል ማውራቱ፣ ስለ አንድነት ማውራቱ፣ ስላለፈው ነገር ማመስገን፣ ስለ ሰላም ማውራቱ፣ እግዚአብሔርን ደግሞ አንድ ላይ ሆኖ ማመስገኑ ነው እንጂ የምስጋና ቀን እኮ እዚህ ሀገር ሰው በየቤቱ ተሰብስቦ አንድ ላይ ሆኖ የሚያውቀውም የማያውቀውም ቁጭ ብሎ ያመሰግናል። እስላሙም ጭምር ማለት ነው። ሁሉም በእምነቱ አምላኩን ያመሰግናል። ትስሴም ነገር እንደው እንዳልከው እስከ ዛሬ ድረስ እንደው ቢሆን እንኳን ማለት ነው ቢሆን እንኳን መጥፎ ነገር ቢሆን እንኳን ኦሮሞ የኦሮሞ ህዝብ
የዛ የኢቨንቱ ወይም የበዓሉ ባለቤት ሬቻ ማለት ሬቻ ፎርዛት ማለት እኮ እንደው ኮንሴፕቱ ራሱ ማመስገን ነው ማለት የምስጋና ቀን ነው ካለ ሌላ ሰው ከውጪ ነገሩን የማያውቀው ሰው መጥቶ አይ በአዳም ልኮ ነው ሊለኝ ማን ነው? ለምንድን ነው ደግሞ እንደዚህ ስለሚባለው? እኔ ነኝ የማውቀል ምን እንደምታከብር ምን እንደምታቅ አይነት ነገር ነው አይደለ? እኔ ማን ነው ለምን ይነግሩኛል? እኔ ነኝ ያልኩትን ባይዘው ባይብሊካል ነው መጽሐፍ ቅዱስ ህይወትንና ሞትንና ህይወትን በአንደበቴ ያስቀምጧል። በህይወት የሚሆነው እኔ ያልኩት ነው። ህይወት ካልኩ ህይወትን ከመረጥኩ ወይም ህይወትን ከተናገርኩ ህይወት ይሆናል። ሞትን ከመረጥኩ ሞት ይሆናል። ኢትስ ሲምፕል በቃ የግድ ፕሮቴስታንት መሆን አይጠበቅብህም ይሄንን ለማወቅ። ስለዚህ የኦሮሞ ህዝብ የበዓሉ ባለቤት ወይም የኢቨንቱ ባለቤት የምስጋና ቀን ነው። እግዚአብሔር አምላክን የማመሰግንበት the god of universe-ን የማመሰግንበት ቀን ነው ካለ ሌላ ሰው መጥቶ አይ ይሄ ቀን የምስጋና ቀን አይደለም የጣዖት ቀን ነው ብሎ ማለት I don't think logical መነሻ ያለው አይመስልም። ስለዚህ እኔ በአጠቃላይ ለሌላ የፈለኩት ነገር ባለቤቱ ያለውን ነገር አክሴፕት አድርጉት። ሴሌብሬት ማድረግ ከፈለጋችሁ ካም ጀስት ሴሌብሬት አድርጉ። አንድነት ይሄ ማህበራዊ ግንኙነቱን ሴሌብሬት ማድረግ፣ ህብረቱን ሴሌብሬት ማድረግ፣ ስለ ሰላም መነጋገሩን ሴሌብሬት ማድረግ ምንድን ነው ይሄ ባህላዊ እሴቱን ሴሌብሬት ማድረግ አገራዊ በሀብትነት እንግዲህ እስከመመዝገብ ድረስ ከደረሰ ማለት ሪኮግኒሽን በዩኔስኮ ሪኮግኒሽን ተሰጥቶታል። በዓለም አቀፍ ሌቭል ሪኮግኒሽን ተሰጥቶታል። እኛ ዛሬ መተን ልናጣጥለው ፎር ዛት ማተር እምነትስ ቢሆን ፎር ዛት ማተር እምነትን ጥለህ አይደለም ወደ እምነቱ የሆነ የሚጫንብህ ነገር የለም በግድ የሚሆን ነገር የለም። ሰይጣን ፎር ዛት ማተር እንዳልኩት የሚሰራው ፈቃድህን ስትሰጥ ብቻ ነው። ፈቃድህን እስካልሰጠህ የራስህን የተሻለ ነገር አለኝ ካልክ ያንንም ይዘህ መጥተህ ያንን ነገር እዛ ማሳየት ትችላለህ። ፎር ዛት ኦፌንድ የሚያደርግ ነገር እኔ አይ ሃቭ ቢን ፎሎዊንግ ኦፌንድ የሚያደርግ ነገር አላየሁም በኔ እድሜ ማለት ነው። ምን ተሰማ ግን አሁን የዛሬ ሶስት ዓመት በዚህ ሰዓት ላይ ሞት ነበረ። በእሬቻ በዓል ላይ ከፍተኛ ሰው ቁጥር አተን ነበረ። ዛሬ ደግሞ በእሬቻ በሀገራችን ዋና ከተማ በደማቅ ሁኔታ ሊከበር ነው። ይሄን ልዩነት ጠብቀ ነበረ። ምንድን ነው የሚሰማህስ አሁን ከ2016 ጋር እያነጻጸርክ? እኔ ሁሌ ማማኝ ነኝ። ሁል ጊዜ ነገ የተሻለ ቀን ጠብቃለሁ። ሁል ጊዜ ማለት በህይወቴ የተሻለ ነገር ጠብቃለሁ። በእርግጥ የዛሬ ሶስት ዓመት የጨለማ ታይም ነው የነበረው። ይሄን ይሆናል ብሎ በዚህ በአጭር ጊዜ ውስጥ ያስበ የለም። ነገር ግን እግዚአብሔር እርቶን እውነት ለመናገር እየሄድንበት ያለውን መንገድ በጣም አፕሪሼት አደርጋለሁ። እኔ ብዙ ሰዎች ለምሳሌ እኔ ስለ ጀዋር እንትን እላለሁ ማለት ክርስቲያን ነኝ። ብዙ ሰዎች ስለ ጀዋር ያልሆነ መረዳት ነው ያላቸው እና እግዚአብሔርን አመሰግናለሁ ስለ ጀዋር። ለምንድን ነው ሰው መጽሐፍ ቅዱስ ሲናገር እውነትን ታውቃላችሁ እውነትም አርነት ያወጣችኋል ይላል። ምን ማለት ነው? ሰው ባወቀ በሚሰራው ነገር በቂ እውቀት ካለው በዛ ዘርፍ አርነት ይወጣል። ጀዋር ስለ መጽሐፍ ቅዱስ ስለ እምነት አይደለም የማወራው። በሚሰራው ነገር ያወቀው ነገር አለ፣ በቂ እውቀት አለው። ይሄንን የትግሉን ሂደት በመምራት ዛሬም ድረስ ትላንትም ለተከሰተው ኢቭን የአንድነት አብሮ የመስራት የመግባባት ሰነድ ከመነሻው ጀምሮ እንደ ስትራቴጂ ብዙ ኮንትሪቢዩት አድርጓል። እሱ ብቻ አይደለም። እንግዲህ ኦሮሚያ ላይ ነው ሞር ኢንፎርሜሽን ያለኝ። አብዛኞቹ አሁን እግዚአብሔር የሰጠን መሪዎቻችን በብዙ ጥበብ እግዚአብሔር ባርኳቸዋል። ልል የፈለግኩት ነገር የዛሬ ሶስት ዓመት እዚህ ጋር ዛሬ በሶስት ዓመት እዚህ ጋር እንደርሳለን የሚል ኤክስፔክቴሽን አልነበረኝም። በግሌ ብዙ ሰው አልነበረውም። ነገር ግን ይሄን ሁሉ ያደረገው እግዚአብሔር ነው። እግዚአብሔር እርቶን ነው
እግዚአብሔር መማር ብቻ በራሱ በቂ አይደለም። ቪዥን ካልሰጠ እግዚአብሔር የእግዚአብሔር መንፈስ ካልገለጠለ ቪዥን ካልሰጠ ምሪትን ካልሰጠ ነገሮችን እንደዚህ አስተካክቶ መሄድ እግዚአብሔር ካልረዳ የሚቻል ነገር አይደለም እና አም ሶ ሃፒ ልልፈልጌ ነው በዚህ ነገር እና የእግዚአብሔርም እጅ አለበት። እግዚአብሔር እናመሰግናለን። ብዙ ይጸልዩ ከበስተጀርባ ሁሉም በየእምነቱም ይጸልያል ወደ አምላኩ፣ እኛም እንጸልያለን። በሆነው ነገር ግን በጣም ደስተኞች ነን። በጣም ትልቅ ለውጥ ነው ያለው። በአጭሩ ግን እኔ አሁን ልል የፈለግኩት ነገር ባለቤቶቹ ያሉትን እንቀበል፣ ፐርሰናሊ ደግሞ በግል እናንተ ህይወት ላይ የሚሆነው እናንተ የምትሉት ነገር እንጂ ዘሎ ሚዝ ከች የሚያደርግህ ነገር የለም። እንደ ክርስቲያንም ሆን እስላምም ሆን በእምነትህ ይሄንንም በዓሉን ሴሌብሬት በማድረግህ በቃ በአጭሩ የምስጋና ቀን ነው ብለናል እኛ ባለቤቶቹ። እናንተም እንደዛ ብላችሁ ተቀበሉት። እግዚአብሔርን ማመስገን ከኛ ጋር ሴሌብሬት ማድረግ ከፈለጋችሁ ጀስት ጎ አሄድ። ካልሆነ ግን እኛ ያልሆነውን ያላልነውን ነገር ናችሁ ብሎ መለጠፉ በአጭሩ አግባብ አይደለም ለማለት ነው። ነውር ነው፣ ነውር ነው ለማለት ነው የፈለግኩት። በአጭሩ ይሄ ነው እና መንፈሳዊ ነገር ከእስላሙ ፐርስፔክቲቭ ከክርስቲያኑ ፐርስፔክቲቭ በጣም ሰዎች ሲያወሳስቡት አያለው። እምነት ውስብስብ አይደለም፣ በጣም ሲምፕል ነው። ደህንነትም ወይንም ደግሞ ከዘላለም ሞት ማምለጥ ወይም ደግሞ ከዘላለም ፍርድ ማምለጥም ውስብስብ አይደለም። እኔ አሁን ክርስትናውን ነው የማውቀው፣ በጣም ቀላል ነው። ምንም ሸክም የሚሰጥ አይደለም። ብዙ እውቀት የሚፈልግ አይደለም። ብዙ መማር የሚጠይቅ አይደለም። በጣም አጭር ነገር ነው፣ ውስብስብ አይደለም። ስለዚህ ለክርስቲያኖች ለሆናችሁ ሮሜ 10:9 ላይ ያለው ሀሳብ ነው። በቃ ከዛ ያለፈ ምንም የተወሳሰበ ነገር የለም። ይህን ብታረግ ትቀሰፋለህ፣ ይህን ብታረግ በዚህ ትሆናለህ፣ በዚህ ትወጣለህ ምናምን የሚል ነገር በቃ ዜር ኢዝ ኖ ሰች ቲንግ እና አይወሳሰብ ልላችሁ ፈልጌ ነው። መጨረሻ ላይ ስለነ እስክንድር ባጭሩ ማለት የምፈልገው ነገር ምንድን ነው፣ እስከ ዛሬ ያየሁት ነገር 360ንም ሌሎቹን እና ምንድን ነው ሪዮትንም ሳይ አሁን ኤርሚያስ መስል ነበረ። በአብዛኛው ከኦሮሚያ አካባቢ ወይም ከትግራይ አካባቢ የሚሰራ ነገር ያዩና እዛ ላይ ነው ሪአክት ማድረግ የሚፈልጉት። ራሳቸው ግብ ነድፈው አላቸው። ያንን ግብ አቺቭ ለማድረግ ምንም ነገር ሲሰሩ አይታይም። ሰው የሚሰራውን ሰው የሰራውን ነገር እዛ ላይ ሪአክት ማድረግ። ለምሳሌ የኦሮሞ የፖለቲካ ፓርቲዎች አብሮ ለመስራት ላለፉት 5 ወራት አብሮ ሲወያዩ ነበር። አሁን አብሮ ለመስራት አንድ አጀንዳ ህዝባቸውን ይዘው ወደፊት መጥተው ያንን ደግሞ ሮል አውት አድርገው በአገር ሌቭል ሊሰራ በሚችል አኳኋን አብሮ ለመስራት ተፈራርመዋል። ስለዚህ አሁን አዴፓ ምን እያደረገ ነው የሚል ነው። መጀመሪያውኑ መስራት የነበረባቸው አዴፓ ጋር ጠጋ ብለው ሪሊ ለአዴፓ ከሆነ ለአማራ ህዝብ ከሆነ ካዘኑት ለአማራው እዛ ጠጋ ብለው አዴፓ መጀመሪያውኑ ከሌሎቹ ጋር ተባብሮ እንዲሰራ በውስጣቸው ካሉ ህዝቦች ጋር አብሮ እንዲሰሩ ግፊት ማድረግ ነበረባቸው። ጃዋር ከኋላው የኦሮሞን ህዝብ ይዞ ግፊት ሲያደርግ እንደነበረ ሁሉ እነሱም ጠጋ ብሎ ያንን በአንድ ላይ መስራት ለአገር ይጠቅማል፣ ለክልላችንም ህዝብ ይጠቅማል ብለው ያንን ነድፈው ያንን በራሳቸው ማስኬድ ነበረባቸው። ኦሮሚያ ውስጥ ይሄ የሆነ ነገር ሀፕን ሲያደርግ ካውንተር አታክ ማድረግ የሆነ ነገር የትም አያደርስም። ይሄ እንዲህ አይነት ነገር ሰው የሰራውን ነገር ለማፍረስ መሞከር ሁሉም ባዶ እጁን ነው የሚቀረው በመጨረሻ። ስለዚህ የተሻለ የሚሆነው ራሳቸው ኢንቪዥን አድርገው ግብ ነድፈው ለህዝብ የሚጠቅም ነገር ቢያደርጉ። በአጭሩ ይሄ ለውጥ ያመጣው ትልቁ ነገር ቢኖር ለዚህ ለእንደዚህ አይነት ነገር ፈርታይል ግራውንድ ጥሏል። ክልሎች ቀደም ሲል እኔ አንድ ነገር ቤቢ እንዳላስረዝም እንጂ ባሌ ነው ተወልጄ ያደግኩት። እኔ ባሌ ውስጥ ጎርቢጥ የሚባል የትግራይ ሴኪሪቲ ኦፊሰር ነበረ።
ያ ሰው ነው ሁሉንም አስተዳዳሪውም እሱ ሲመጣ ሽንቱ መሽናት ድረስ ነው የሚደርሰው። እና የነበረው ስርዓት የሞግዚት አስተዳደር ነበር። ራሳችን በራሳችን እያስተዳደር ነው ለማለት የሚያስችል ሁኔታ አኳኋን አልነበረም። ማንንም ለመወንጀል አይደለም፣ ግን ሲስተሙን ነው የምለው። ዛሬ ግን ያለው ሲስተም ህዝቡን በየክልሎቹ ያሉትን ሪሶርስ ለክልሉ ስልጣን እውቀት ሰጥቶ ያንን እኛ ስትራቴጃይዝ አድርገው የክልሉ ባለስልጣኖችና ህዝቦች ምሁራንም ፖለቲከኞችም ሁሉም ተሰባስቦ በክልሉ ያለውን ሪሶርስ እውቀት፣ ህዝብ፣ ስልጣን ናቹራል ሪሶርሱን ጨምሮ ከፌዴራል መንግስት በጀትም ሳይቀር ተመድቦ ያንን አቀናጅተው ወደ ልማት ቀይረው ለህዝባቸው ዳቦ ወይም ኪስ የሚገባ ነገር እንዲሰሩ ሁኔታ ተመቻችቷል። ያንን ነገር ተሰባስቦ ተነጋግረው ተማክረው ያላቸውን ሪሶርስ አንድ ላይ አድርገው ወደ ህዝቡ ለዳቦ እንደመስጠት አንዱ የሰራውን መምታት፣ አንዱ ደግሞ የሆነ ነገር ሲሰራ ያንን ከእጁ ለመምታት መሞከር ብዙ የሚያስኬድ አይደለም። ስለዚህ እስክንድር ሁሌ የሚለው ምንድን ነው? በቃ የተረኝነት ምናምን መገለጫው ትንኮሳ። እሱን ለመተንኮስ የሚሰራ ማን ያለው? እሱስ ምን ቁም ነገር አደረገና ነው? ማን ለምን ስለሆነ የምተነኮሰው? እሱ ነው አዲስ አበባ ላይ ባንዲራ መለጠፍ፣ አዲስ አበባ ላይ የኢሬቻ ማክበር፣ እሱን መተንኮስ ነው ወይ? በነገራችን ላይ ይሄ ሰው አሁን ብዙ ሰው አንድነት ኢትዮጵያዊነት ስለ ዩኒቲ በጣም ብዙ ሰው ይናገራል፣ እሱንም ጨምሮ ማለት ነው። አንድነት የሚመጣው የሆነን ሰው ላይ ካታጎራይዝ አድርገህ በመጥላት ሳይሆን ነገሩን በማጣጣል ሳይሆን ሁሉም በፍቅር አሁን እኔ እስክንድር ይሄን ነገር አፕሪሼት አድርጎ ኦሮሞ በነፃነት ለዘመናት የተነፈገውን ባህሉን የማክበር ራሱን የመግለጥ በአደባባይ ላይ የአባገዳን ባንዲራ ወይም አርማ ሰቅሎ ተሰባስቦ በነፃነት ሴሌብሬት ማድረጉን አፕሪሼት ቢያደርግ፣ ነገ ደግሞ እሱም የሚፈልገውን ሲያደርግ እኛ ሌሎቹ ዛሬ የተደሰተላቸው አብሮት ይደሰታሉ። አንድነት የሚመጣው በዛ መልኩ እንጂ በብሽሽቅ በመገፋፋት እሱ የሚከተለው አፕሮች ቶታሊ ሮንግ ነው። በነገራችን ላይ የአይጥና የድመት አይነት አፕሮች አድርጎ ሰው አብሮ መስራትም አይችልም። አብሮ ካልተሰራ ደግሞ ማደግም አይቻልም፣ መለወጥም አይቻልም። ቆይ አንዴ ይቅርታ፣ ምንም ችግር የለም። ጠቅልለህ መውጣት ትችላለህ። አዎ ጨርሻለሁ። ይህንን ሀሳብ ለመቀየር እንትን ለማለት ነው። ስለዚህ እኔ እያልኩ ያለሁት ምንድን ነው አፕሮቹ መቀየር ነው ያለበት። የሁሉም ኢቨን በግል ራሱ እኛ በግለሰብ ሌቭል ራሱ አፕሮቻችንን መቀየር ነው ያለብን። አንዳችን አንዳችንን አፕሪሼት ማድረግ፣ መቀባበል፣ በዛ መልኩ ነው አንድነት ሊመጣ የሚችለው፣ መከባበርም ሊመጣ የሚችለው፣ ለውጥም ሊመጣ የሚችለው ለማለት ፈልጌ ነው። ጨርሻለሁ። ቴንክ ዩ በጣም ስለጋበዝከኝ። በጣም ቴንክ ዩ ሶ ማች። እኔም የመጀመሪያ ላይቭ ቪዲዮ በዚህ ቤት ስለጀመርክ አመሰግናለሁ። እንግዲህ መሀል ሜዳ አስገብተዋል ማለት ነው ወደ ሜዳው። በእርግጥ እሺ፣ ታንክ ዩ በጣም ደሱ ዘጋዋለሁ። ኦኬ እሺ። ኦኬ ተዘግቷል። አሁን ትሉ በጽሁፍ ነው ብዙ ጊዜ ፌስቡክ ላይ አክቲቭሊ የሚንቀሳቀሰው መስማት የፈለግኩት አይ ቲንክ ጥሩም ሀሳብ ነው ያነሳውና ቶኑም ደስ ይላል። ታጁ ኡመር ገዳ ብሉስማ ከታጁ ቀጥለ ትገባለ። ታጁ በጣም እየወቀሰኝ ነው። ገዳ ከታጁ ቀጥለ ትገባለ። አጠረጠር አርጋችሁ
ስልካችሁን ወደ ጎን አዙራችሁ ሮቴሽን አለው አርጋችሁ እና ሄድፎን ይዛችሁ ጠብቁ ጊዜ ለመቆጠብ። አይ ቲንክ ወደ መጨረሻው ይሄድን ነው። አንዱ ለሳ ሐሳብ ከሰጠ እንት እንዳለ አንድ አንድ ከጻፋችሁ ግን ጠብቁና ወዲያው መልሱልኝ። አሁን አድያ አርገ በጣም እየቆየ ነው። ሶ ያ ሰዓት ይወስዳል። ቪዲዮዎች ደግሞ ብዙ የምታዩት ላይቭ ሲተላለፉ አይደለም ከዛ በኋላ ነው። ሶ የኋላ የሚያዩትንም ሰዎች እናንተ እዚህ በቻት ለአንዳንዶቻችሁማ ወሬ ሁላ የምትሰማት መስሉም እኮ እዚህ ስትመላለሱ ስለምትሉ ላይታያችሁ ይችላል። ግን አይ ቲንክ አሁን ገዳን ልሞክር። ገዳ የለም ያንተ አይሰራም። ተወልደ አቡበከር ኦኬ፣ አቡበከር አንተ አስገባሃለሁ ከተወልደ በኋላ። ተወልደ ካላነሳ የሰላሌ ቴንክ ዩ ሶ ማች ቴንክ ዩ። ሙሐመድ ከድር ጠብቀኝ አስገባሃለሁ። አሁን የምጠይቁ ሰዎች ቱር አይቀበሉም። ሰዓቱም አንዱ የሚፈጀው እሱ ነው። ጁማ ወገቶ እንዴት ነህ? አይ ቲንክ ጥሩ ነገር ነው ያዳመጥ ነው አይደለ? አንዱ በጣም አሪፍ ሀሳብ የወሰድኩት ባለቤቱ ለምሳሌ እኔ ስሜ መሀል ሜዳ ነው አልኩ። ኖ ያንተ ስም መሆን ያለበት ተራራ ነው ይባላል። ገዳን ላስገባው ፈልጌ ያለው ግን ምናልባት ወጥተህ ከገባ ገዳ ልሞክር እችላለሁ። እንደገና ዩ ጌቭ አፕ አሁን መጣ። አየህ ጌቭ አፕ ስታደርግ አሁን እየተቀበልም ደግሞ ዶን ጌቭ አፕ። ገዳን አሁን አድ እያደረግኩት ነው እና ኦሮሞ የኦሮሞ ባህል ነው የኦሮሞ ነው ሬቻ ከታል ኦሮሞ የምስጋና ቀኔ ነው አለ ማን ነው አይደለህም እንትና ነው ብሎ ሊናገር የሚችል ነው። ፋይናሊ ገዳ ፋይናሊ ሰር እንደምን አልቆም አለ ስልኩ እኮ ተቸገርኩ። ዋናው ሐሳቢ ይቁም እንጂ ስልኩን እንደምንም እናቆማለን። እሺ እንዴ ሊያዘውና ያው መጀመሪያ ስለ እሬቻ ቱት ግን አይታየም። አያያዘ ተከክላለ ምትጣሪያ ነው ምታሳይ እንደዛ አያያዘው። መጀመሪያ ስለ እሬቻ ነው የምናገረው። እሬቻ አንድ ነገርን በፖዚቲቭ ወይ ማየት ጥሩ ነው። ለምሳሌ አሁን አንድ ሰው እግዚአብሔርን ወይም ደግሞ አላህን ላመሰግን ነው የሚሄደው ካለ ይሄ ፖዚቲቭ ነገር ነው፣ ጥሩ ነገር ነው አይደለ? መብትም ነው ደግሞ አይደለ? ወይም ደግሞ ዋቅ መብት ነው ደግሞ። መብት የሚባል ነገር መማር አለብን። ችግራችን እኛ ኢትዮጵያኖች መብት አናቅም። እኔ ነኝ የማቀል ነገር የሚል ነገር ይበዛል። ገባ? ይሄን ነገር ማቆም መቻል አለብን። ሁለተኛ ደግሞ በሎጂክ ራሱ እንውሰደው። አንዳንድ ሰው በእስልምና የሚሆን በክርስትና ሃይማኖት ብዙ አይነት መጥፎ እግዚአብሔር የማይፈልገውን ነገር ይሰራሉ። እነዚህ ሰዎች ግን መጽሐፍ ሳይመጣላቸው መጽሐፍ የላቸውም፣ የራሳቸው ቁርአን ወይም ደግሞ ኪታብ የላቸውም። ግን እግዚአብሔር አላህ ስብሃነ ወተዓላ ገና ከመጀመሪያ እግዚአብሔርን እንዲያውቁ ያደረጋቸው ነው። እነዚህ ሰው የኦሮሞ ህዝብ ማለት ነው። በዛ ሰዓት ለኦሮሞ አዳላ እንዳትሉኝ፣ እኔ ግን እውነቱን ለመናገር ያህል ነው። እንግዲህ ይህ ህዝብ ዋቀ ብሎ ነው የሚያምነው። ዋቀ ማለት ዋቀ ጉራች፣ በሚገርም ሁኔታ ዋቀ ጉራች አትኑ ደገኝ ይኖ የማትታይ ዋቀ ጉራቸ፣ ጉራቸን የሚገልጹበት የሆነ ዳርክ ውስጥ የማታየው ነገር ነው አድርጎ ነው ለመግለጽ የሚጠቀሙበት ወርድ ራሱ በጣም አሜዝንግ የሆነ ነው። ገባ አይደለ? እና ይህን አቻ ቃል አለው በአማርኛ ዋቅ ጉራች፣ የማትታይ አምላክ፣ ጥቁር አምላክ የማይታይ ማለት ነው። ሜታፎር ነገር ነው ነገር እየው ሜታፎር ታውቃለህ አይደለ? የሆነ ሜታፎር የሆነ አዎ፣ እንደዚ አይነት ነገር ነው። እና ለእኔ አሜዚንግ ነው በጣም። ደግሞ ዋቀ መቃድ ይባይላሉ። እግዚአብሔር ብዙ ስም አለው አይደለ? በሀዲየኛም ሌላ ስም አለው፣ በኦሮምኛም ሌላ ስም አለው፣ በአማርኛም ሌላ ስም አለው። ይሄ ራሱ በጣም ኢንትረስቲንግ የሆነ ነገር ነው። ገባህ አይደለ? እና አንዳንድ ነገር እንደው በፖዚቲቭ ወይ ብናይ ጥሩ ነው። እንደው ሰለጠልን የምንል ከሆነ በተለይ ወደ ሰሜኖች አካባቢ ዊ አር
civilized society ብሎ ያምናሉ። civilized society ደግሞ ዲሞክራሲን ያከብራል። respect democracy የዛ ሰው መብታት በቃ እንደዚህ ነው መቀበል ያለበት። ሁለተኛ ነገር ደግሞ ኦሮሞ organization ላይ ነው የምናገር ብዙ አላበዛበትም። የኦሮሞ organization እኔ አሁን እንደ አንድ ኦሮሞ ልጅ መደግፎ ድርጅት የለኝም ከኦሮሞ ውስጥ እነቱን ነው ማለት። ለምን ብዙ ቦታ ስለተከፋፈለ ውሌ ደግሞ በራችን ዘግተን ጸሎት ምናረክ እንደኔ አይነት ሰዎች እንደኔ አይነት ኦሮሞዎች ብዙ ነን። እና እንደው ይበልጥ እንደው አንድ ሆኖ እንዲመጡልኝ ከመመኙ ሰዎች ውስጥ አንዱ ነኝ። ገና ለአንድነቱም ለማልቀስ ተዘጋጁ ለማለት ነው። አንድ ሆነው በአንድ ቦታ ሆነውልኝ ሳይ ስደሰት እንደምታለክሱ ደግሞ ዝግጅቱን ከወዲሁ ልነግራችሁ ነው። ሌላ ደግሞ ስለ እስክንድር ነጋ ሰብአዊነት ዘረኝነት ኢትዮጵያዊነት ይላል። መቼም ሰብአዊነት ማለት ለአንድ ማህበረሰብ ማህበረሰብ አይደለም ለዓለም ህዝብ መጨነቅ ማለት ነው። እሱ አሁን ለአንድ ማህበረሰብ ብቻ ለተወሰነ ሰው ለተወሰነ ግሩፕ ብቻ ነው የሱ ሰብአዊነት። ዘረኝነት ይላል የሚጠቀማቸው የሚናገራቸው ቃል ራሱ አግላይ ናቸው። ኦሮሞን የሚያገሉ የኦሮሞ ፎቢያ ያላቸው ናቸው። ኢትዮጵያነት ደግሞ አንዱን እያገለልክ ሌላውን ብቻ የምትይዝ ከሆነ ይሄም ኢትዮጵያነት የሚለውን ነገር የሚያስኬድ ነገር አይደለም። እና አዲስ አበባ ውስጥ ኦሮሞ ተንኳሽ ነው ወይ ነው? ተንኳሽ ማለት እኮ ያንተ ያልሆነ ጋር ሄደ ድንበር አልፈ ስትነካ ነው። እና አዲስ አበባ ገባኝ በምን አይነት ማይንድ ሴት ነው የአባ ገዳ ባንድራን አደባባይ ላይ መለጠፍ ትንኮሳ ሊሆን የሚችለው ምንድነው? ነው እዚህ ጋር የሆነ ነገር ልንገርክ ምን እንደሆነ ልንገርክ። አንድ አዲስ ነገር ሲያዩ የሚደነግጥ አካል አለ ኢትዮጵያ ውስጥ የተወሰኑ ግሩፖች። አማራ ማለልም ኦሮሞ ማለልም ትግሬም ማለልም የሆኑ የተወሰነ ግሩፕ አንድ አዲስ ነገር አይቶ የማያውቁ ያቺ ሴት ይያራሱ ኦሮምኛ የሚናገሩ ሰዎች ሳይ ሁሉ ደነግጣለሁ ምትል እኮ ነው ያለችው። ይሄ እንደዚህ አይነት በቃ ኦሮምኛ ኢትዮጵያ ውስጥ እንዳለ የለ ነገር አዲስ አበባ ውስጥ ፕሮባብሊ አይታላቸውን ይችላል። እኔ አሁን አዲስ አበባ ያለው አዲስ አበባ ነው ያደኩት ኦሮምኛን እየተናገርኩ ሳልፈራ ነው የምናገረው። አሁን ይሄን ሳይው ራሱ ገና ያላዩት ነገር ስለሆነ በጣም ያስደነግጣቸዋል። ለዛ ነው ገና ብዙ አዲስ ነገር ያያል። ኢትዮጵያ እንደ ድሮ የምትሆን አይመስለኝም። ለምን መሰለ ሁሉም በየራሱ የራሱን መብት አውቋል የራሱን ግዴታ አውቋል ገብቷል። ገና ብዙ አዲስ ነገር ያሉ ገና የኑዌርን ቋንቋ አዲስ አበባ ውስጥ ያሉ ገና የጋምቤላ የሚገርም ነገር ያሉ ኢትዮጵያ በየራው ይብሉንስ የተለያዩ በየራሱ ተጫዋቾችን የሚያዩበት ቀን እንዶም ጋምቤላ ሳይሆን አይቀርም ወደፊት ለኢትዮጵያ ኳስ ምጫውተው they will say a lot of changes እና ብዙ አዲስ ነገር ስለምታዩ ኮድ ባድ ተዘጋጁ ሆዳችሁን ሰፊ አድርጉ don't be nervous ኢትዮጵያ እንደ ድሮ አይደለችም። ሁሉም በየራሱ ማንነቴን ባህሌን ቋንቋይ የሚለው ነገር ኦሬዲ ተምሮታል አውቆታል እና ወደፊት ብዙ ለውጥ ስለምናይ ኮድዩን እንዘጋጅ ነው ማለት ግዜን አልወስድባቸውም ሌሎችን አስገባ በመከራ ነው የገባሁት። ያ አይ ነው እኔም መጨረሻ ነበር የሞከርኩት አንተም ተስፋ ቆርጠ ነበር። አየ ብዙ ጊዜ ወደ መጨረሻ ነው ተስፋ ምን ቆርጠው ለነገሮች ልሳኩ ስለ ማለት ነውና ያ ታንክ ዩ። በረቻ ጉዳይ ላይ መናገር ስለፈለኩኝ በጣም ረቻ የጠነ ነው የምታከብረው ከሁለቱም ሃይማኖት ነው። አሁን ረቻን እየተቃወ እኔ የእስልምና እምነት ተከታይ ነኝ። አንድ ነገር በሎጂክ ወይ ነው ማየው ማለት የግዴታ ያ ሰው እኔ የማምነው ነገር ማመን አለበት ብዬ ማላስብም። ገባ አንድ ሰው እግዚአብሔርን አመሰግናለሁ ካለ ለኔ በቂ ነው። That's enough. I'm going to worship God ካለ ምን አረጋለሁ ከዚህ በላይ? ይሄ ሰውዬ እግዚአብሔርን ሊያመልክ ነው የሚሄደው። እንዶ እግዚአብሔርን የሚወድ ሰው ውደዱ ነው የሚለው ደግሞ ሁሉም ሃይማኖት። እንደዛ ነበር ማድረግ የነበረባቸውና ዝም ብላችሁ ሰይጣንን ደስ አመልካለሁ ብል እኛ ማንንና ነው ምን ነግረው? አዎ እኔ ማለት አይደለም እግዚአብሔር ጥሩ ነገር ነው ለማለት ያህል ነው። ጥሩ ነገር የሚሰራን ሰው መቃወም ለኔ ደግሞ አግባብ ነው ብዬም አላምንም። ደግሞ የሰው መብት ማክበር ግዴታ ነው። መብት ማወቅ አለብን ኢትዮጵያኖች። መብት ዲሞክራሲ የሚባለውን ነገር ማወቅ አለብን ፕራክቲስ ማድረግ አለብን ስለማናገር ነው። አብሶሉት thank you very much you welcome ገዳ እኔም በጣም ነው መሰግነው። አይ ቲንክ ጥሩ ሐሳቦች ተነስተዋል። ገዳ አንተው ዘክተውጣ
ገዳን እኔም መስማት ፈልጌ ነበር፣ ብዙ ጊዜ አልተሳካም። ዛሬ ተሳክቶ ሰምቼዋለሁ። ደስ የሚል ወንድም ነው። እና አይ ቲንክ አሁን መጠቅለል አለብን። ጉንጬ ላይ ሞልተዋል። እችን ነገር ሳልናገር እቺ ተላልፋለች፣ እቺ ትክክል አይደለችም የምትሉ ሰዎች፣ መንጋው ቄሮ አይወክለኝ የምትል ወንድ ነህ ሴት ነህ? ታጁ በጣም ብዙ ጊዜ ብለኸኛል፣ ግን ላስገባ አልቻልኩም። መልካም ሬቻን የምትሉ በእንትን ጨርሱ፣ በኮሜንት ጨርሱ። ገለቶማ ታጁን እየሞከርኩ ነው። ታጁ የሚባል አንድ ኮሜዲ ነበረ በጣም የሚያስቀኝ፣ እሱ ከሆነ ድንገት ብዬ እሱ አለ ታጁ አሁን እየላኩልህ ነው፣ አንተ ጋር ምንም የሚደርስ ነገር የለም። እኔ እየላኩልህ አንተ መንጋው ቀይሮን ልሞክርና መንጋው ቀይሮ አይወክለኝም። ምን ምን አይስም ነው ግን የምታወጡት? ጎይቶም ጎይቶም ዲጂታል ወያኔ እስቲ ልስማ በእውነት ዲጂታል ወያኔ ዲጂታል ወያኔ እስቲ ፌስቡክ ላይ ልስማችሁ ዲጂታል ወያኔን ባስገባ ደስ ይለኛል። ጎይቶም ደስ ይላል በጣም። ጎይቶም እየላኩልን ነው። አይ ካንት ዌይት ለመስማት አንተን ራስ ደግሞ ራስን ገልጠ ትመጣለህ እንደ ካልጠፋ አንተን አማሃ የቅማንትን አርስት እኔ አላድበሰበስኩም፣ ማድበስበስ አልፈልግም። በዚህ አጋጣሚ ስለ ቅማንት በደንብ እውቀቱ አለኝም እኔ በቅማንትም በኩል ለእኔ የቅማንትም ህዝብ የአማራም ህዝብ የትግራይም ህዝብ እኩል ናቸው። ማንም እንድሞት አልፈልግም። እዛ አካባቢ በማላውቀው ብዙ ባላቦካ ደስ ይለኛል። የዛ አካባቢ ፖለቲካ ትንሽ የተወሳሰበ ነው እና እዛ አካባቢ የሚያውቅ ከአካባቢ የሆነ ሰው ካለ ጠቁሙኝ፣ ወይ ደግሞ አናግሩኝ። ለብቻው ፕሮግራም ማዘጋጀት እችላለሁ። ግን በማላውቀው ነገር ላይ ወይ ደግሞ ብዙ መረጃ በሌለኝ ነገር ላይ እኔ አንዳንድ ልሳሳት እችላለሁ፣ ግን ያመንኩትን ነው የማወራው። አሁን በዚህም በኩል የሚወጣ መረጃ እውነትነት ያለው ይመስላል፣ ያስፈራልም። በዛኛውም ወገን አለ ደግሞ ጭም ኃይል ቢኖርም መሰረት የሆነ ነገር አለ። በዚህም በኩል የሚወራው ነገር በጣም ብዙ ነገር አለ። ሶ እንደነ ሀብታሙ ዝም ብዬ መዘክዘክ አልፈለግኩም። ለዛ ነው እንጂ ማድበስበስ ፈልጌ አይደለም። በዚህ አጋጣሚ ልንገርህ፣ የምታውቀው ከሆነ አንተ ማውራት የምትፈልግ ከሆነ በውስጥ አናግረኝና ፕሮግራም አዘጋጅተን እናወራለን ማለት ነው። እንግዳም ታጁ ብዙ ሞከርኩ። ዲጂታል ወያኔ ታጁ እንደውም አሁን መጋበዣም ጠፋ። እመቤት መግባት ፈለግሽ? አንዳንድ ሰው ደግሞ የመጀመሪያ ያስገባኝ ብሎ ጽፎ አታዳላ እኔን ያስገባኝ ይላል። ሶ አይ ቲንክ ከዚህ በላይ ብዙ ለማስገባት ጣርኩኝ። ብዙዎች በውስጥ የምትልኩ ምንድን ነው ሜሴንጀር ላይ ለምቼክ ስሞን አለ ስሞን በሜሴንጀር ሳይመን አማሃ ለማየውን ኦኬ፣ አየህ ዲክላይን ነው ፋይናል። ወይ ስልካችሁን አላዞራችሁም ይሆናል፣ ሮቴሽን አለው አላደረጋችሁም ይሆናል። አስተር ከሁለት ቀን በፊት ድጋሚ ላክ። ያው ማአት እንደዚህ ላይቭ ሲወራ እኮ ስድቡም ምስጋናውም ስለሚመጣ ሁለት ሶስት መቶ አራት መቶ ሰው ልኮ እንዴት አድርጌ ለማየት ይችላል? ሬድዋን ለማን ነው ማዳለው? እኔ በእኔ በኩል ብንጨርስ ደስ ይለኛል። ከ250 ሰው በላይ አያለው። ብዙ ሰው መግባት ትፈልጋላችሁ። እመቤት ምናልባት ስልክሽን አላዞርሽም ወይ ደግሞ ሮቴሽን አልፈቀድሽም አለው አላደረግሽም ይሆናል። መንጋውን ስትል
ሁሰን አያሙ አለ? ከዚህ በኋላ እንዴት ላስገባ? ማሜ አለ እንዴ? ማሜን አስገባ። መሐመድ ከዲር የት አለ? አንዳንዶቻችሁ ሰው ትጠቁማላችሁ፣ ሰው ግን እያየው አይደለም። ዲክላይን ነው ብዛት የማየው ነው። መሐመድ ከዲር ኦኬ። መሐመድ አለ? አይማን ላፕቶፕ ማዞር አይጠበቅም። አክቹሊ መድን አልባት ያልኩ ነው። ኦ መሐመድ፣ ብዙ መሐመድ ሆናችሁ እኮ አወሳሰባችሁ። ትንሹ ጆዋር ነለካ። ስማ አቤት፣ እንዴት ነው ኦፌንድ አደረኩ እንዴ? አረ አይደለም፣ ያደረኩም ደስ ብሎኛል እንጂ። ኮሜንት እያነበብክ ነው ግን ከስር ገብቶ? አረ እየሳኩ ነው። አንድ ሳሚ የሚባል ልጅ የምጽፈው ነገር ተመችቶኝ እየሳኩ ነው። ምን እያለ ነው? ቀላል ይሳደባል እንዴ? እንደዚህ አይነቱን ዝም ብዬ ማስቀምጠው ትንሽ ብሎክ ማድረግ አልፈልግም። ብሎክ ማድረግ አስፈላጊ አይደለም፣ ምክንያቱም የቱ ጋር እንዳለ ስለሚያስታውቅ ታውቃቸዋለ። ሰዎችም በቃ ችግር የለውም። በደንብ ነው ማውቃቸው። አዎ አስተሳሰቡ ራሱ ከመጀመሪያው ጀምሮ ጥሩ እንዳልሆነ ታየዋል። ዴሞክራሲ ደግሞ እሱ ባስለመድ ጥሩ ነው። እንደዚህ እየተሳደበም ቤቱ ገብቶ መስማት እንደምችል። ስድብ ካለመድክ ነገ ጦርም ታመጣለህ ማለት። ኦፍኮርስ ያኮል እንደ ሰላም ነህ አንተ? ግን ሰላም ነኝ፣ እግዚአብሔር ይመስገን። መሐመድ እንዴት ነህ? በእናትህ ደጋፊ አለኝ ማለት ነው። ምንም አይደለም፣ ብዙ ሰው አስገባ እያለ ነበረ እኮ። አንተ አደራጅተህ ነው እንደመጣሁ? አደራጅቼ ነው መሰለኝ መጣ። እኔ እኮ ታይቶኛል፣ አውርቻለሁ፣ ኦልሬዲ ተንብያለሁ። እውነት ነው፣ እውነት ነው። አመሰግናለሁ። ትልልቅ ሰዎች ሁላ አስገባ ስሉኝ እኔ ደግሞ አንተ አልኩ። አንድ ሶስት አራት መሐመድ አይቻለሁ እና መሸምደድ አለብኝ ማለት። አንተም ሁለተኛ ቀኔ ነው ዛሬ። ሁለተኛ ቀኔ ነው እየገባው ነው። አንተ እንደውም እኔ እንደውም አንተን እንዶርስ እያረኩ ነው። አንዳንዴ ላይፍ ገባለሁ እና ጀምራል መግባት። አልፎ አልፎ ገባለሁ፣ ብዙም ጊዜ አልገባም ግን እገባለሁኝ። እና ጥሩ የሆነ ነገር ስለሆነ ለሁሉም ፌር የሆነ ስለሆነ ማለት ነው። እና እዩ ትላለሁኝ ብዙ ጊዜ እና ታንክ ዩ ሶ ማች። ጥሩ ነው፣ እንደዚህ አይነት ነገር ጥሩ ነው ማለት ሁሉ ሰው በነፃነት የሚወያይበት ነገር ጥሩ ነው። ግን ጫልቱን ኦፌንድ ዳረካት፣ ይቅርታ ጠይቃት። ጫልቱን ምንም ችግር የለም፣ ይስተካከላል፣ ይስተካከላል። አሁን የእሷን እኔ ማለት አንዳንድ ሰው አድማጭ ሌቨል አለ። አንድ ነገር በቃ ይሄ ነጭ ወተት ወተት ነው ብለህ ምትን ባይዘው እንደዚህ አይነት ልባቸው ኢኖሰንት ነው፣ እንደዚህ በግልጽ የሚያወሩ ሰዎች ማለት ነው። እና ሬዲ አይደለም፣ ይሄን ለመስማት ሬዲ አይደለም ብዙ ሰው ገብተዋል። አንተ ትረዳለህ፣ እኔ እረዳለሁ። ግን ብዙ አድማጭ በትንሽ ኦፌንድድ ይሆናል። ሬዳው ትንሽዬ እሷን ኦፌንድ ባልሻል። አንተ አሁን ፌር ለመሆን ነው በዛም በዚህም። እሷ ደግሞ እንደዛ አይነት ሰው አይደለችም፣ ስትሬት ፎርዋርድ ናት። በቃ እውነቱን ቅጭቅጭን ድንጋዩን ድንጋይ እንትኑን እንትን የምትል ልጅ ናት። ኤግዛክትሊ ጫልቱ እንደዛ ነች። እንግዲህ ጫልቱ እንግዲህ ኦፌንድ ትሉኝ አቶነገሩ ማለት እኛ ያለንበትን ማህበረሰብ ነው የምንመስለው። እውነት ነው አንተ ያልከው ነገር ምክንያቱም ኦፌንድድ ማድረግ ሳይሆን እኛ የለመድ ነው በባህላችንም የለመድ ነው ነገር እንደዛ ነው። እና ትንሽ ገርበብ አርጎ ማለፍ ነው። ብር ራሱ ስንቆጥር እኮ እንደዚህ አርገን አይተ ምናምን ነው ገዝ እንዳለመው እንደዚህ ዞሮ አርገ ነው የምትቆጥረው እኮ እንኳን
ወቀሳ አው እስቲ ምንድነው መሰለ አሁን ስለ ሬቻው እንምጣና በሬቻ ጉዳይ ላይ ሰዎች ቀድም ያ ልጁ ተናግሮታልና ብዙ ባንግ ብዙ ባይባልም እኔ ምንም ማለት ነው በያላስ ምክንያቱም ይሄ ባህል ነው እምነት አይደለም ተብሏል እኔ ሙስሊም ነኝ አንተ ፕሮቴስታንት ነው ሌላ ኦርቶዶክስ አለ ግን እኔ ኦሮሞ ነኝ እሬቻን በደንብ ከሚያከብሩትና ከሚወዱት ሰዎች መካከል እኔ አንዱ ነኝ ዋው ገብቷል አይደል በጣም ነው የምወደው በጣም ማከብራለሁ በእምነቴ ምንድነኝ ሙስሊም ነኝ እኔ እሬቻን የማከብረው እንደ ባህልነቱ እንደ ኦሮሞ የሚከበርበትን ጊዜ እንኳን ተመልጋት የሚከበርበት ጊዜ ከመስቀል ካለፈ በኋላ ከመስቀል እኛ በእኛ ሀገር እንኳን በእኛ ታሪክ ስንመለከት ከመስቀል ካለፈ የለም ክረምት ምንድነው የሚባል ነገር አለ አይደለ ሰዎች የሚገናኙበት ጊዜ አባባ የሚፈካበት ጊዜ ወንዝ ጎሎ ወንዞቹ ዘመዳሞች የሚገናኙበት ጊዜ ወጥቶ ወንዙን ተሻግሮ ነው ወንዝ ተሻግሮ ነው የሚከበረው አይተከውና ማለት ወንዝ ተሻግሮ መጥቶ አንድ ቦታ ላይ ተሰብስቦ ነውና የሚከበረውና ያገናኘህን አምላክ ይሄን ውሃ ያጎደልክልን አምላክ እንኳን አገናኘህን እንኳን ለዚያ በቃን ታንክስ በቃ ምስጋና ከማስገባት ውጪ ሌላ አይነት ምንም አይነት በአድ አምልኮ የሚባል ነገር የለም በእሬቻ ውስጥ ምክንያቱም እኔ ብዙ አመቶች እንደሳተፍያለሁ አቃለው እዛ አከባቢ ግን ከዚህ በፊት ምንድነው ከአጉል ምንድነው ይሄ ምንድነው የሚባለው ጎጂ ባህል በአዳም ልኮ ነው የሚባለው በአዳም ልኮ ታውት ባድ ምንም ማጽ ምሰጣ አዎ ሬቻ ሲደረግ ድስለኛል ትዝለኛል የሆራ አርሰዲ ላይ እንትን ስር ተቀምጦ እንደ ቃልቻ አይነት ነገር ማለት ነው ዶሮ ያረዱ ምን ያደረጉ ውሃ የቅቤ የቀቡ የሚያደርጉ ሰዎች ነበሩ ያ እነሱ የራሳቸውን አላማ ይዘው የሚመጡ ሰዎች እንጂ በኦሮሞ ባህል ውስጥ ያለ ነገር አይደለም ያንን ደግሞ ጫልቱ ባትሳሳትና እኔ እንደማቆ ከሆነ ኢቭን ይሄ ነገር ይደረግ ነበር እዛ አካባቢ ላይ በብሾፍቱ በሚደረገው ሆራር ሰድ ላይ ማለት ነው ከዛ በኋላ አባገዳዎች ተሰበሰቡና እንደዚህ አይነት ነገር በኦሮሞ ባህል ውስጥ በእሬቻ ባህል ውስጥም የለም ይሄ ነገር በአድ አምልኮ ነው እንደዚህ አይነት ነገር እዚህ ጋር መጠጣት መጫወት መደሰት ትችላላችሁ ከዛ ያለፈ እዚህ አንጥቶ እጣን ያጫሱ የሆነ ነገር ይያሉ እዚህ ጋር መረበሽ አይቻለም ምክንያቱም ባህሉን አንበርዘው ትክክለኛው ባህል አይደለም በሚል አባገዳዎቹ ኢቭን ቄስስ በላይ በዚህ ላይ ትልቅ አስተዋጽኦ የነበራቸው ሰው ናቸው በዚህ ይሄን በአዳም ልኮ የሚባለው ነገር በማስቀረት ላይ በጣም ከፍተኛ ቦታ የነበራቸው ሰው ፐርሰናሊ ማቃቸው አለው በዛ ቦታ ላይም ተሰብስቦ ሰው ሲያስተምሩ አቃለውኝና ይሄ ከእንትን ከእምነት ጋራ ንክኪ የሌለው ነገር ስለሆነ እሬቻ ሲከበር እንደ ባህል እንጂ እንደ እምነት ባይወስዱት የሚሉ ሰዎች ማለት ነው ለምሳሌ እኔ ሙስሊም ነኝ ሼኪዎች ሽርክ ነው አትሂዱ እንደዚህ አታድርጉ ይላሉ በቄስም ይላል በፕሮቴስታንቱም ይላል ዳትስ የእምነት ቤቶቹ የፈለጉትን ነገር ብሉ መብታቸው ነው ምክንያቱም እምነት ቢሆን ግን በአመት አንዴ ወይ ሁለቴ ብቻ ነው በየሳምንቱ በሳምንት ሶስቴ አይደል የምታምነው ነገር ሁሌ መጸለይ አይደል ኤግዛክትሊ ምክንያቱም እኔ ሙስሊም ነኝ በቀን 5 ሰዓት 5 ጊዜ መስገድ መቻል አለብኝ ገብቷል አይደል እኔ ሙስሊም ስለሆንኩ እምነቴ የሚያዘኝ በቀን 5 ጊዜ ስገድ ነው አምስት ቀን ሰግዳለሁ በአመት እኮ ይሄ እሬቻ የሚደረጋ አንድ ቀን ናት እንግዲህ ይሄ እምነት አይደለም ባህል ነው እንጂ አይደል እንደዛ እምነት ባለም የለም በአመት አንድ ቀን መተም ምን አይነት እምነት ነው እምነት አይደለም ስለዚህ አንድ እምነት ካለ ግልግል ነው ጸሎት የለ ምን የለ በአመት አንድ ሄደ ጨርሳል አስራት የለ ኤግዛክትሊ እንደዛ ከሆነ ይሄ እምነት ሳይሆን ባህል ነውና ምንም ከሌሎች ሰዎች ጋራ የሚያገናኝና ሰዎች የፈለጉትን ነገር የሚሰጡት ስለሆነ እንጂ ከኦሮሞ ባህል ጋራ ምንም የሚያገናኝ በአዳም ልኮ የሚባል ነገር የለም ቀደም እንደተባለው ነው እኔ መሐመድ ነኝ አንተ መተደሱ ነህ ልትለኝ አትችልም በቃ እኔ መሐመድነቴን ካወጅኩ
እኔ መሐመድ ነኝ ብዬ እስከተናገርኩ ድረስ አንተ መሐመድ አይደለም ደስ ሆነ ብለህ ልትለኝ አትችልም። እግዚአብሔር ራሱ በዚህ ስም ነው የሚቀበለው እንኳን ሰው ብለህ ማለት እንኳን ሰው ሰዎች እንደዚህ የሚሉ ሰዎች የራሳቸው ፍርሃቻ ስላላቸው የራሳቸው እኔ እነቱን ለበናገር ማለት ነው በኢትዮጵያ ውስጥ አብዛኛውን ጊዜ እንደዚህ የሚለው የተወሰነ ግሩፕ ነው የማንኛውንም በኢትዮጵያ ውስጥ ያሉትን የብሔር ብሔረሰቦችን እምነት የሚወክሱት የተወሰኑ ግሩፖች ናቸው የተወሰኑ እምነት እንትኖች ናቸው ያው ኦፌንድድ እንዳትሆን ግልጽ ስለሆነ ማለት ነው ፍልፊት ምክንያቱም መንቀድ ያቺ ነገር እንዳልታብ ለጫልቶ መከራከር ጀመርከው ለራስ ነው ስለዚህ እኔ የምለው ነገር እስቲ ምንድነው እኛ ሬቻ ስንሄድ እኮ ሳርና አበባ ይዘን ነው የምንሄደው ባለሲንቀው ሲንቀውን ይዛል አባ ገዳው ዱላውን ይዞ ይመጣል ጠምጥሞ ይመጣል ከዛ ውጪ ምንም ይዘ የምትሄደው ነገር የለም ከዛ ውጪ ጨፈራ ነው አይደል በእምነት ቤት ጭፈራ አለ እንዴ? ጠይቃቸው እኔ ምን ጠይቀኛል? እንዴ እምነት ከሆነ ጭፈራ የለም እውነት ለምን አምልኮ ነው ጭፈራ ቢሆን ራሱ ለአምልኮ ነው የምትለው ጭፈራ አትልም እንግዲህ አምልኮ እንግዲህ ይሄ ልም ያለ ዘፈን ነው እየዘፈን የምንለው እንደ ረገዳ ትሪ ሸጎይ የማይዘፈን ዘፈን የለም እዛ ቦታ ላይ እንግዲህ ወጣ አይጠቆና ማለት ነው ስለዚህ ይሄ የሰውን ባህል እንዳያድግ ለማቀጨጭ የሚደረግ ተጽዕኖ ካልሆነ በስተቀር ሌላ ነገር ምንም ትርጉም የለም በኢትዮጵያ ውስጥ ይባላል ሁልጊዜ አንድነት አንድ ባንዲራ አንድ ሀገር ምናምን የምትባል ነገር አለች ያቺ ብቻ ገና እንድትወጣ ስለሚፈልጉ ብቻ ነው እንጂ የሌሎችን ሰዎች ባህል ለማቀጨጭ የሚደረግ ትረት እንጂ ከእምነት ጋራ ስለተገናኘ አይደለም እሬቻችንን በደንብ እናከብራለን በደንብ በደንብ ሞቅ አድርገን በደንብ ይከበራል ከዛ ቀጥል እና ሌላው ልዩ የሚያደርገው የዘንድሮን ምንም ግልጽ ነው ምንም ዘንድሮ እንግዲህ ወይ እኛ ከአዲስ አበባ እንወጣለን ወይ እናንተ ትወጣላችሁ እንግዲህ አይ ወድ አንዳንዶቹ ኦሬዲ ይወጡ ነው የሚባል ነገር ሰምተናል ለትሩ ተፈናቀም ወደዚህ ቀድሞ ሙሉ ሊያረጋ ለጤና ችግር እንግዲህ እናንተ ወጣችሁ ትቀበላላችሁ እንግዲህ ዲሲ ተነኮስ ካሉ ትንኮስ አደረሰብን ካሉ የለቱለት አንዱ ዓለም ጀምሯል እንግዲህ የሚከተል ይኖራል ችግር የለም አንዱ ዓለም እንኳን ችግር የለበትም አንዱ ዓለም ላይ አንዱ ዓለም ሲናገር አልሰማው ክፉ ነገር ሲናገር አልሰማው አይ አይ እሱ እንደዛ አይነት ሰው አይደለም ጥሩ ሰው ነው ኖርማሊ እንደው ለቀልድ ነው ያልኩት እንጂ አንዱ ዓለም አድራጊያ ጥሩ ሰው ነው አይ ላይክ ሂም አይ ላይክ ሂም እና ምንድነው አዲስ አበባ ላይ አሁን ያለው ነገር እስክንድር ነጋ የሚሉት ነገር እኔ እውነት ፌር ነው ብዬ አላስብም ትንኮሳም ነው ብዬ አላስብም ትንኮሳ እንግዲህ ከሆነ ምናልባት ትንኮሳ ካሉት አንድ ነገር ልንገረ በቀደም ለታ የኦሮሚያ የጨፌ ኦሮሚያ ወይዘሮ ሎሚና ኬሪያ የፌዴሬሽን ምክር ቤት የሰጡት መግለጫ አዳምጣል አላዳመጥኩም በጣም ጊዜ ስለነበረ ነው ስለነበርክ ነው ምንድነው የተባለው ጋዜጠኞች ስለ ብሔር ብሔረሰቦች ቀን እናከብራለን በሚል በኦሮሚያ ክልል ከበራል ይባል በኦሮሚያ ክልላዊ መንግስት ነው የሚከበረው በኦሮሚያ ክልላዊ መንግስት የሚከበር ከሆነ ደግሞ እንዴት ነው በአዲስ አበባ ላይ የሚከበረው ብሎ ጠየቀ ጋዜጠኛው ምን ብላ የምትመልስ ነው ይመስልሃል እንዴ ጥያቄ ራሱ እንዴት ይጠይቃል የኦሮሚያ ክልላዊ አና መቀመጫ አዲስ አበባ ነች እዚህ ኦሮሚያ በዋና መቀመጫ አለ ስለዚህ ደቡብ ሲያዘጋጅ አዋሳ ነው የሚከበረው ኦሮሚያ ሲያዘጋጅ አማራ ክልል ሲያዘጋጅ ባህር ዳር ነው የሚከበረው ኦሮሚያ አዲስ አበባ ነው መቀመጫው አዲስ አበባ ነው እና እንዴት ነው ጥያቄ የምጠይቀው ነው እንግዲህ አሁን እየጠየቀ እንግዲህ እኔን አትጠይቅ እኔ ጥያቄው ስላልሰማ ማለት ብዙ ጊዜ ተጫዋቾች ናቸው ከራስ ሜዳ ውጪ ሌላ ሜዳ ጫውታ የሚደረገው ጥፋት አትፈጠ ለትቀጣ ስትል በሰው ሜዳ ወይ በዝግ ሜዳ ምናምን ትባላለ ሰው ኦሮሞ ሌላ መቀመጫውን እንደተገልገው ተውሶ ሌላ ከተማ ሄዶ እንደዛ ከሆነማ በኦሮሚያ ክልል ምን ተከበረ ይባላል ነው አክቹዋሊ ጥያቄው እንዳልከው ጋዜጠኛው ምክንያቱም ትንኮሳ ማለት እንደዚህ አይነት ነገሮች ናቸው ለማለት ነው ገብቷል አይደለ ስለዚህ ምናልባት እነ እስክንድር ነጋ በቅርቡ ሙቭ እንደሚያደርጉ እርግጠኛ ነኝ ማለት ወደ ባህር ዳር ሙቭ ማድረጋቸው አይቀርም
ያው እንግዲህ ለጤናቸውም ጥሩ ለጤናቸውም ጥሩ ነው ሙቪ አድርጉ ያኮ እነሱን በተደፈስከ ቁጥር ተተረከስኩ ከምን ተተረከስኩ ከምን እንግዲህ ሙቪ አድርጉ ዞር ስለሆነኛ ስሰባ ስደናበር ትንሽ ከዛም ብለዋል እኮ አክቹዋሊ አሪያ አሳዘነኛል አሁን እያሳዘነኝ ነው አረ እንዴት አሳዝንም በእናት እንደዚህ አይነት ሰው እኮ አምሮ ጤነኛ ያልሆነ ሰው ኤግዛክትሊ ፊቱ ላይ የሚወጣው አምሮ ጤነኛ ያልሆነ ሰው ውስጡ ደስተኛ ያልሆነ ሰው የሚናገረው ነገር የሚያስደስት ነው ብሎ ማሰብም ይከባድ ነው የዓለም እኮ በዓለም ላይ እንደው በዓለም ላይ የሰብአዊ መብት ተከራካሪ ተብሎ የወጡ ሰዎች ስለ አንድ ህብረተሰብ አይደለም የሚያወሩት ስለ ሁሉም ነው እሱ የሚያወራ ስለ አንድ ሰው ነው ኢቨን ይሄው እንግዲህ በአማራ እንትን ተጋብዥ ያለው ብዮ ብሎ ያወራ ነው ሰምተው ከሆነ ማለት ነው በአብን ተጋብዥ ያለው አባል እንደሆን ፕሬዝዳንት እንደሆን ሁሉ እኔ ተጋብዤ ነበር ግን አልፈልግም ብዬ ነው ሌላ ኢንዶርስ ፕሬሸር ግሩፕ ነን አለ ፕሬሸር ለማድረግ የተቀበል ማንንም ፕሬሸር እንደሚያደርግ መንግስት ላይ ፕሬሸር ይሁን እኛ ላይ ይሁን እንግዲህ የትኛው ጋር እንደሆነ አናቀም ፕሬሸር ግሩፕ ለመሆን ነው እንጂ የምንፈልገው ፖለቲከኛ መሆን አንፈልግም ለማን ነው የምትሰሩ ሲባል እንግዲህ ያው ለአብን ነው መልሶ የሚሆነው እሱ ግን ምንም አላለም ያው ለአብን ነው የሚሰራው እኛ አይ ቲንክ አንድ ያልተረዱት ወይም ያልተቀበሉት ነገር መመሬት ላይ ያለው ፖለቲካ መቀየሩ የህዝብ ንቃተልና መቀየሩ እንደ ድሮ በአንድነት ኢትዮጵያዊነት በሚሉ እንደ ድሮ እንትን የሚሉ ይመስላቸዋል መሰለኝ እና አንዳንዴ እኔ ምንድነው ሐሽሽ የወሰደ አንድ ሰው ይሄ ነገር ትልቅ ሆኖ ታይቶ ተደበቀ ይላል ከፖሊስ ሐሽሽ ወስዶ ይሄ እንትሩን ያተልቅበታል መሰለኝ ይቃው እና እየጠጣ ያለው ብርጭቆ ላይ ተደበቀ እና ተስባል እንደዚህ ይላል እኔ እንደዛ አይነት የፖለቲካ ሐሽሽ የወሰደው ይመስላል መሬት ላይ ያለው ለምሳሌ አዲስ አበባ ትከራከራለሁ ብለ ሰባይ መብት ተሟጋች ነኝ ብለ ረቻን የሚያት ኢቨንትን ትንኩሳ ማለት ስትጀምር እብደት ነው ምንድነው የምትለው ፕላስ ደግሞ አንድ አክቲቪስት ነኝ ወይ ደግሞ ሰብአዊ መብት ተሟጋች ነኝ ኢትዮጵያ ፖለቲካ ውስጥ ትልቅ ሚና አለኝ ሰልፍ እጠራለሁ መንግስት አስፈራራለሁ የሚል ሰው ይሄን ግዙፍ ህዝብና ግዙፍ ኢቨንት ኢቨን ደስታ እንኳን እንደው የውሸት የለበጣ እንኳን እኮ ኮንግራቹሌሽን ምናምን ትላለ መልካም እመኛለሁ ምናምን ትላለ እንጂ ትንኮሳ ነው እኛ ወደዛ ልናተኩራለን እኔ አንድ ተጠልፎ ነው ሌላ ሰው ነው የሚጽፈው ወይ እሱ ራሱ ነው የሚጽፈው ብያስብና ደግሞ ሚዲያ ላይ መጥቶ ደግሞ ከዛ በላይ ይነግርሃል እሱ ራሱ ስለዚህ አንተ እኮ ፌስቡክ መከታተል የለብህም መግለጫ ስለሚሰጥ መግለጫው ላይ እንትኑ ባለመግለጫው ስለሆነ ታገኘዋለህ ሁለተኛ ደግሞ እውነት ለአዲስ አበባ መብት የሚከራከር ሰው በዓላት እዛ ሲከበሩ ሊደሰት ነው እንጂ የሚገባው እኮ ሊከፋው አይገባም የትኛውም በዓል ሲከበር ማለት ነው እስቲ አስበው አሁን ቅዳሜ ማታ ነው አርብ ማታ ጀምሮ ሳምንቱን በሙሉ ኦሮሚያ ክልል የኦሮሞ ህዝብ ክልል ያለው አዲስ አበባ ላይ ነው ሆቴል ገበያ ይገኛል ሱቆች በደንብ ይሸጣሉ የሰው የሥራ እድል ያገኛል ስንት ነገር ነው የሚወጣው በአመት እኮ የማያገኘውን ሰው በዚህ 3 እና በ4 ቀን ውስጥ ያገኛል ስለዚህ ለአዲስ አበባ ህዝብ የምትከራከር ከሆነ አንተ የአዲስ አበባ ህዝብ ለምን ነው ታስገባው ለዛ አይነቱ እንዴ ለምን ነው ታስገባው ምናምን ኢቨንት እኮ ብታሸንፈው ከተሞች ተወዳድረው ዘንድሮን ብናዘጋጅ ይሄ እኮ ባለው አቀፍ ደረጃ ብታወዳድር ቱሪዝም አስቦ ይሄ በጣም ጥሩ ቅርስ እኮ ነው እንዴ ለአዲስ አበባ የምትከራከር ከሆነ እንደውም ኑልኝ ማለት ነው ያለብህ እንጂ አትምጣብኝ ካልክ እንዴት ነው የሚሆነው አትምጣብኝ እኮ አያዋጣም ናልኝ ስራልኝ ኢንቨስት አርግልኝ ነው መባል ያለበት እንጂ ሰው ኢንቨስት ማድረግ ያነሳ ያለው ይሄ ሰው ለአዲስ አበባ አይደለም የሚያስበው ጥላቸው ነው የሚያሳየው አዲስ አበባ መደበቂያው ነው ይችላል ኤግዛክትሊ ምንም ለአዲስ አበባ ሳይሆን ለኦሮሞ ህዝብ ያለውን ጥላቻ ነው ያሳያለው ኤግዛክትሊ አሸንድዬን ለምን አላባረረም እህ እንደዛ ከሆነ ማለት ነው ለምን አላባረረም ለምን አልተቃወመም ደመራንስ ለምን አልተቃወመም? ደመራ እሱ አብሮ ሲያከብር አልነበረ? እንደዛ ከሆነ ማለት ነው። ስለዚህ ይሄ ለህብረተሰቡ ለኦሮሞ ህዝብ ያለውን ጥላቻ የሚያሳይበት ወይ እንጂ ኢሬቻ በአዲስ አበባ ላይ በመከበሩ የአዲስ አበባ ህዝብ ይጠቀማል እንጂ የሚጎዳ ነገር የለም።
ተጠቃሚ ነው የሚሆነው የአዲስ አበባ ህዝብና እሱ እስክንድር ነጋ he's crazy guy really crazy guy ነው እሱን ከንግዲህ አስቦስ ያሁን አዲስ አበባ ውስጥ በየቀኑ ለውጥ ነው እየበዛ ያለው ያንን ለውጥ መቋቋም አልቻለም ልቋቋም አልቻለም ዛሬ አይተሃል ተከለው ማሲሰራ ይዋለው አይደል 100 ሴቶችን በ100 መኪና አሰልፎ ነው ያሰጣቸው 100 ሴት ሾፌሮችን ለአንበሳ ለአውቶቡስ ከተማ ማለት ነው ዘመናዊ መኪናዎችን 100 መኪና አሰጣ 100 ሴቶችን ነው አንድ ወንዛ ላይ ያለው ስለዚህ አዲስ አበባ ላይ ያለውን የፖለቲካ ለውጥ ልቋቋሙ አልቻሉም በፍጹም ልቋቋሙ አልቻሉም ኦቨር ነው የመጣባቸው ምሱ እግረኛ ናቸው ታኬ ፍረሰኛ ሆነባቸው ነው ቢስሚላ አንተ ምንም እኮ ሊመጣጠኑ አልቻሉም በፍጹም ሊመጣጠኑ አልቻሉም ስለዚህ ያላቸው አጋጣሚዎች እንደዚህ አይነት ሴንሲቲቭ የሆኑ ኦሮሚያ ወደዚህ ሲመጣ የኦሮሞፎቢያ ያላቸውን ሰዎች አንድ ላይ በመሰብሰብ ምክንያቱም ከዚህ በፊት ህዝቡ ላይ የነበረውን ነገር በመቀስቀስ ኦሮሞ ወደዚህ ከተማ ከመጣ ከተማ ያስወጣቸዋል መሬታቸውን ይቀማቸዋል ይሄ ልዩ ጥቅም ምናምን የሚባል ነገር ይመጣባቸዋል ስለዚህ የምሉት ነገር ሰዎች ውስጥ በቴንሽን ከተውታል ከዚህ በፊት ማለት ነው ህብረተሰቡ ደግሞ በዚች አንድ አመት ውስጥ ኤግዛክትሊ የኦሮሞ ማንነት በደንብ ተረድቶ አይተዋል በተወሰኑ ሰዎች ሙሉ በሙሉ ሀገሪቷን መቆጣጠር ባልተቻለበት ሁኔታ ኦሮሞ ለዚች ሀገር ምን መስራት እንደሚችል እያሳዩ ያሉ ፍንጩ የገባቸው የብሔር ብሔረሰብ ልጆች አክሰፕታንሱን አግኝተዋል አብዛኞቹ በቃ አብዛኛው የአዲስ አበባን ህዝብ የኦሮሞ ልጆች አክሰፕታንስ አግኝተዋል አትሊስት የኦሮሞ ልጆች ስለ ፊገሮቹን ነው የምልህ እዛ ቦታ ላይ የተመደቡ ሰዎች ምን እየሰሩ መሆኑን አይተዋል ስለዚህ አንተ የሚሰራልህን ሰው ተወደዋል እንጂ አታባረረው የሚያወራው ደግሞ ያውራ በቃ መተው ነው አንድ ሳይሰራ ምን ይሰራል ዝም ብሎ የሚሰራው ለስራ ሲመጣብ ለስራ ይዛትምጣ ይያልክ እንዴት ነው አለ አዲስ አበባ ህዝብ ልሰራ የምትችለውና ስለዚህ እነ እስክንድር ነጋና መሰሎቹ ግራ ስለገባቸው ነው እንጂ እነሱን መተው ነው ከእንግዲህ በኋላ እኔ ብያለሁ በቀደም ለተ እንደዚህ አይነት ፎከስ በሰጣቸው ቁጥር እነሱ ያሉ ይመስላቸዋል they already dead ቻልቱ ያለችው ይሄ ሞቶ ምንቀሳቀሱ አይነት ነገር ነው ያለችው ቻልቱ ከባድ ነው ሞቶ ምንቀሳቀስ ከባድ ተቀብሮ መገራገር ይሻላል በቃ እንደዛ አይነት ሰዎች ናቸው እነሱና እንግዲህ ያው እዛ ጋር ነሳሚ ኦፌንድድ ቢሆኑ ምንም ማድረግ አንችልም የእውነታውን አንዳንዴ እናገራለን የቻለው ፌር ለመሆን ማለት ነው ስለዚህ ኢሬቻን ይመስለው ይሄንን ነው የሚሆነውና እኔ እነቴ ነው በጣም ሲሪየስሊ የኦሮሚያ ክልላዊ መንግስትም በዚህ ጉዳይ ላይ እየሰራ ነው በግለጫ ሰጥቶ ነበርና ምንድነው ያሉት ፍለፊት ነው አሁን ይሄ ከየትኛውም የፖለቲካ ተሳትፎ ንጹህ ነው ኢሬቻ ከተባለ የትኛውም የኦፒዲዮም አይደለም የኦነግም አይደለም የኦፌኮም አይደለም የየትኛውም አይደለም ይሄ የኦሮሞ ህዝብ ባህልና ታሪክ የሚታይበት እንጂ የፖለቲካ ውድድር የፓርቲዎች ውድድር የሚደረግበት ቦታ አይደለም ባለፈው ስናወራ ነበር የተለያዩ ባንድራዎች ይዞ ሊመጡ ይችላል ነገር ግን እኛ እነሱ ያሉት እኛ የራሳችን አላማ አለን በዩኔስኮ የማስመዝገብ አላማ አለን እቅድ አለን ስለዚህ የሰላም ምልክት የሆነውን ባንድራ ነጭ ባንድራ የኦሮሚያ ክልላዊ መንግስት ያዘጋጃለ ያባገዳ ባንድራ አለ ይሄንን ብቻ ተጠቀሙ በተቻለ አቅም ፎርስ አይደለም ገብቷል አይደለ ሰውን በከለከልኩ ቁጥር ችግሮች ሊከሰቱ እንደሚችሉ እንደ ልመና ነው ሲያቀርቡ የነበረው ይሄ አባገዳዎች ካስተላለፉ ደግሞ ህዝቡ የማክበር ባህል አለ አይደል አባገዳ ይደመጣል አሁን ኤክስፔክትድ ምድረገው ያከብራል ችግሩ ያለው ምክንያቱም በኦሮሚያ ክልላዊ መንግስት ነው መግለጫው የተሰጠው በቱሪዝም ቢሮ ማለት ነው የቱሪዝም ቢሮ ደግሞ የራሱ የሆነ የፎቢያ አለበት ገብቷል አይደለ ያው እዛች ጋር የሆነች የፓርቲ ጨዋታም ስላለች ስለሚፈሩም ጭምር ነው እንጂ አይዲያው እንትን የምትልበት ስላልሆነ ባህል ስለሆነ ያንን ባህል የሚያንጸባርቅ ነገር ብቻ መያዙ ጥሩ ነው ለየትኛውም ይጠቅማል እንጂ አይጎዳም ስለዚህ እነሱ አላማቸው እንዲሳካ
የሚወጣ ሰውም ያንን ነገር ቢተባበር ግን ፎርስ መፍጠር አስፈልጊ አይደለም። ይሄኛውን ይዘህ አትምጣ ይዞ የመጣውን ሰው ለተመልሶ ከመከርክ ያንን ነው ችግር ሊከሰት የሚችለው። አሁንም የምፈራው ያንን ነው። ምክንያቱም አብዛኛው ወጣት በስሜት የሚመጣ ነው። ስቲል ስሜቱ አልበረደም። ለወጣቱ መልእክት ታስተላልፍ ደስ ይለኛል። አላ በዚህ አጋጣሚ አዎ እኔ አዎ እነት ነው ማለት የሚያዩ ሰዎች ብዙ ጊዜ ወጣትነት ጥሩ ነገር ነው። የሚጠቅመንና የሚጎዳን ነገር ደግሞ መለየት አለብን። እነት ለኦሮሞ ህዝብ የምናስብ ከሆነ እነት ባህላችን እንድናድግ የምንፈልግ ከሆነ የሚወጡ ልጆች እዛ ባህል ላይ የሚመጡ ልጆች ባህሉን የሚያሳድግ ኦሮሞ አቃፊ ነው ሲባል በመክንያት አቃፊነቱን ማሳየት ባህሉን ወዳጅ ነው ስትል የሌሎችን ባህል እንዳከበርን ሁሉ አሸንዲየን አክብረናል፣ ጨምበላላን አክብረናል፣ የራሳችን ደሞ ሰዎች እንዲያከብሩልን ፎቢያ ሰዎች ሊፈሩ የሚችሉትን ነገር ይዞ ከመገኘት ይልቅ የሚጠቅመውን ነገር ባህሉን ልናሳድግበት በአለም አደባባይ ልንታይበት የምንችለው። ምክንያቱም ብዙ ዓለም ነው የሚመለከተው፣ በሚሊየን የሚቆጠር ሰው ነው የሚመጣው በእርግጠኝነት የሚነግር ነገር ማለት ነው። ስለዚህ እንደዚህ አይነት ትዕይንቶች ስናከብር የፖለቲካ ነገር የምናንጸባርቅ ከሆነ ሰዎች መሐመድ ተቋርጧል። ኦኬ አሁን የተቆራረጠ ነው አሁን መጣል ተቋርጦ ነበር። አዎ ኦኬ። ባህል ከሆነ ግን ባህል ሁሉ ጊዜ ሰላም አለው በውስጡ የሚሰብከው ሰላምን ነው የትኛውን ባህል ቢሆን ማለት ነው። ስለዚህ የሚመጡ ወጣቶች በአብዛኛው የአባ ገዳውን ባንዲራ ቢጠቀሙ ምክንያቱም ማሳየት ባይዘው የኦሮሚያ እኛ የኦነግ ባንዲራ የሚባለው እኛ የኦሮሚያ ባንዲራ ነው የምንለው ኦነግ። ምክንያቱም እኛ እኔ ኦነግ ሲመሰረት አልነበርኩም፣ ነገር ግን ከልጅነቴ ጀምሮ የምወደው ባንዲራ ያንን ባንዲራ ነው። ገብቷል? አሁን ሰው ፎቢያ የሆነበት ባንዲራ ማለት ነው። ስለዚህ ያንን በውስጣችን ታትመዋል። ማንም ሊከለክለን ማንም ሊያስቀርብን የሚችል ነገር አይደለም፣ ማንም አካል ማለት ነው። ነገር ግን ባህላችንን የሚጎዳው ነገር ሆኖ ከተገኘ ግን ትቶት ነገሮች እስኪስተካከሉ በሰላም የራስ ያረክለት ሲይዘ ስለምትወጣ አሁን ያለውን ነገር ቦታ አለው። ለምሳሌ ባንዲራ ይዘ የምትወጣበት ቦታ አለው። ሌላኛው ይሄ እንዲሆን ለምሳሌ ይሄ የባንዲራ ውድድር እንዲኖር ከእስክንድር ጀምሮ ይፈልጉታል። ይሄኛው ባል ኤግዛክትሊ ኤግዛክት ነው። ለአሳልፎ መስጠትም ነው እንዲሆን የሚመስለኝ። አንደኛ የ2016 መጣ ይታሰባል። 2016 ላይ ዋጋ ተከፍሏል። አሁን ያኔ የተሰበረው ያኔ የፈሰሰው ደም አለ አይደል? ዋጋ ተከፍሎበታል። አሁን በመጣው ነው ትክክለኛ ባህሉን ማሳየት። የፖለቲካ አይደለም መታየት ያለበት። በቀረቻ ምን ይመስላል? ለመጀመሪያ ጊዜ በአዲስ አበባ ሊከበር ነው። ሁሉም ህዝብ ሊያይ ነው፣ በአለም ደረጃም ሊታይ ነው። ሶ በዛ ሰዓት ላይ ትክክለኛውን ገጽታ ነው እንጂ ወቅታዊ ትኩሳት ማሳያ መሆን የለበትም። ኤግዛክትሊ ያንን ነው ይያልከው። ለባህሉ ያለህን ክብር፣ ለአባገዳ ያለህን ክብር፣ ለነጻነት ያለህን ክብር የምትገልጥበት ነው። የፖለቲካ ውድድር ሌላ ቦታ ሌላ ጊዜ ሊመጣ ይችላል። እሱ በሱ ሊመጣ ይችላል። ስለፈለከው ነው እሱ ነው እሱ ነው እኔም ይያልከው ያለሁት። ምክንያቱም የወደስዬ ባለፈው ብለን ነበር አንድ ሰው ልክ አሁን እንደዛ ነው። ባለፈው ባንዲራ ይዛችሁ አትውጡ፣ እምነት ባንዲራ የለም ብለ ስንናገር ነበር። ባህል ደግሞ ባንዲራ የለውም፣ ግን ይሄ ልዩ የሚያደርገው ይሄ የአባ ገዳ ባንዲራ አለው። የኦሮሞ ለምሳሌ ኢሬቻ የአባ ገዳ ባንዲራ አለው። ምክንያቱም የሚመራው ባህሉ ራሱ የሚበራው በአባ መልካና በአባ ገዳዎች ናቸው። መንግስት እጅ የለበትም፣ የሌሎች አካላቶች እጅ የለበትም። ስለዚህ ይዘን መውጣት ያለብን የአባገዳውን ባንዲራ እንጂ የኦሮሚያ ክልል ወይንም የአንድ ፓርቲ ወይንም የሌላን አካል ባንዲራ አይደለም። ምልክት ራሱን የቻለው ምልክት ስላለው በራሱ ምልክት ይዘን እንውጣ ነው። ያኔ ትዕይንቱም ያምራል። ፎቢያ ያለባቸው ሰዎችም ከመደንገጥ ይረጋጋሉ። ገብቷል አይደለ? ያንን ባንዲራ ሲያዩ ያው ቡዳው ስለምንነሳባቸው ያንን ቡዳቸው ትንሽ እንዲያድርላቸው በአባ ገዳው ባንዲራ መሰረት ይዘን እንውጣ። ለወጣቶቹ ማስተላልፎ መልክ ይሄን ነው። እኔ ሆነስትሊ ምክንያቱም
ባህሉ እንዲያድግልን የምንፈልግ ሌሎች እንዲወድልን አንተ ሌላ ባህል ነው ውስጥ ነው ያለው ነገር ግን ያንን ባህል የምትወድልኝ ሰላማዊ ሲሆን ኤግዛክትሊ መውጣት ያለበትን ነገር ይዘህ ስትገኝ ነውና ያን ነገር እዛ ያሉት ወጣቶች እባካችሁ ጥሩ ነገር እንድታይልን የምንፈልግ ስለሆነ እንደተባለው በዩኔስኮ ድረስም እንድመዘገብልን ለወደፊቱም ደግሞ ለውድድር ይሆናል እነተን ነው ቀደም እንዳልኩ ነው ሌሎች ከተሞችም ይሄንን ኦፖርቹኒቲ እንዲያገኙ ለምሳሌ ሐዋሳ ጀምሮታል ሐዋሳ ይሄን ነገር ሲጀምር ኤግዛክት ፐርፐስፉሊ ነው ብዬ ነው የማስበው እኔ እነሱ እየተጠቀሙበት ያለው ምክንያቱም ከዛውኮ ከአዲስ አበባ ከኦሮሚያ ክልል የሚሄዱ አካል ኢንቨስትመንት ይዞ ነው እዛ እየሄደ ያለው ሐዋሳውኮ የዛን ቀን የምትጠቀመው ቀላል ነገር አይደለችም ቀላል ገንዘብ አይደለም እዛ ቦታ ላይ የሚገባውና የኛ ልጆች አባካቹ እናስብ አንዳንድ ስማርት እንሁን ስሜታችንን ወደ ኋላ እናድርግና ስማርት ሆነን ባህላችንን እናሳድግ ነው ሌላው ከይሄ ኦሮሚያ የፓርቲ ውህደት እንትን ፍርማው ውህደት አይደለም እንግዲህ ስምምነት በጋራ ለመስራት ስምምነት እነሱ ወደ ውህደት ወስደውታል ኦሬዲ እኔ ደግሞ በቃ እንደው ይሁን ይሄ ይدرسባቸው አልኩኝ ከዚህ ሁሉ ከሌሎች እርግማኖች ይሄ እርግማን እንደው ይدرسባቸው አልኩኝ ቀኑ ሙሉ እኔ ቤት ነበር ያልኩና እያየሁ ነው ያልኩት ከሚዲያ ከስምምነቱ በስተጀርባ ያለው እኔ ሁሉ ጊዜ ያስቸገረን ነገር ይሄ ከበስተጀርባ የሚባለው ነገር ነው ሰው በፊት ለፊት እየተናገረ ምንድን ነው ከበስተጀርባ የሚኖረው? ፍለፊት እኮ ነው እየተነገረ ያለው። ያን ተጀርባ ምጣናል እንደዛ ከሆነ ወለቴ እኮ ነው በጣም ደስ እስቲ ተመልከት ከበስተጀርባ ያለው ከስምምነቱ በስተጀርባ ሰዎቹ እኮ በፍለፊት ወጥቶ የኦሮሚያ የምንሰራው ለኦሮሞ ህዝብ ነው የምንታገለው ለኦሮሞ መብት ነው ለኦሮሞ ህዝብ ጥቅም ለማስከበር ነው ወነግም ሆነ ኦፒዲዮም ሆነ ኦፌኮም ሆነ የገዳ ፓርቲውም ሆነ ሁሉም የምንሰራው ለኦሮሞ ህዝብ ጥቅም ነው ያለ ነው ጥቅም ደሞ እንዴት ስማቸው ኦሮሞ ነው ምድከዚ ምንም ምክንያቱም የኦሮሞ ፓርቲ ነው ኤግዛክትሊ ስለዚህ ጀርባ የለም ምንም ጀርባን ጅሩ ስለዚህ ምንም ጀርባ የሚባል ነገር የለም ፍለፊት ነው ያለው ጀዋርም ከሆነ ፍለፊት ነው በቃ አሁን ምክንያቱም እነሱ ጀዋር ያለበትን ቦታ ማየት አይፈልጉም በአንደኛ ደረጃ የኦሮሞ ህዝብ ደግሞ ጀዋር የሌለበት ቦታ አይመቸውም ገብቷል አይደለ ትንታኔውን ሲሰጡ ፍርማውን ይተውና ጀዋር እንዲያድርጎ ይላሉ ትንታኔውን ሲሰጡ ውስጥ ገብተው ከሆነ ርዕሱ ሌላ ነው ውስጥ ያለው ትንታኔ ሌላ ነው የሚያስጠላው ነገር ማለት ነው ስለዚህ ህብረት ሲሆን እነዚህ ሰዎች ሲስማሙ እኮ በጦርነት መሳሪያ ይዞ ከመወጣ ሰው ስክሪፕቶ ይዞ በሜዳ ላይ እዛ በእንትን በመርጥ አዳራሽ ውስጥ ቢደራደር አይሻልም እንደ ለኛ ሰላም ቢሆን ምንድነው የሚያገኙት እነዚህ ሰዎች ተጣልተው እኔ ስማርት ቢሆኑ እነሱ አማራ ክልልም ከዚህ የሚወስደው ነገር ይኖራል ደቡብ ክልልም ከዚህ የሚወስደው ነገር ይሆናል ምክንያቱም ሁሉም ለራሱ ህዝብ ጥቅም የሚታገል ስከሆነ ድረስ ማለት ነው እኔ እንደው እነዚህ የ360 ምናምን የምትላቸውን ተዋቸው እነሱ ለቢዝነስ ስለሆነ ብዙ ማይ ግን ሆነስትሊ ኢቭን እዛ ውስጥ ሀገር ውስጥ ያሉ ተቃዋሚዎች ብዙዎቹ ስማቸውን ይቀይሩ እንጂ ለየትኛው ብሔር እንደሚታገል እናቃለን ፓርቲዎች ራስዎ ሌላ ስም ይዞ እንኳን ማለት ነው ሌላ ስም ይዞ ኢትዮጵያ የሚል ስም ይዞ እንኳን የሚታገሉት ለማን እንደሆነ የምናቃቸው ፓርቲዎች አሉ በፍለፊት ማለት ነው ስለዚህ እነዚህ ፓርቲዎች ለዛ ህዝብ ጥቅም እስከሆነ የቆሙት እነዛን ህዝብ አንድ ላይ አድርጎ ለዓላማው የመጨረሻው ዓላማ ምንድነው የእያንዳንዱ ፓርቲ ዓላማ ስልጣን ይዞ ህዝብ ማስጠበቅ ነው የህዝቡን ጥቅም ማስጠበቅ ለዛ ለጠቀሱስ ህዝብ መስራት ነው አይደለ ስለዚህ እስቲ የኦሮሞ ፓርቲዎች 7 ነው 8 ናቸው ትላንትና የተፈራረሙት እንደዛ አካባቢ ናቸው እነዚህ ፓርቲዎች እያንዳንዳቸው ቢወዳደሩ እያንዳንዳቸው የራሳቸውን ወንበር ቢያሸንፉ ፓርላማው ሙሉ ለሙሉ መቆጣጠር እንደሚችሉ ያውቃሉ እነዚህ ሰዎች you understand me simple logic simple question yeah simple logic yeah አስበው
ከዚህ በፊት ይሄ በፍልፍልት የተነገረ ነገር ነው። በኢትዮጵያ ፓርላማ 500 ወንበር ቢኖር ኦሮሚያ ክልል 250 ወን ቢቆጣጠር ገብቷል። እያንዳንዱ ፓርቲ ሄዶ የሚታገለው ለኦሮሞ መብት ቢሆን እነዚህ ሰዎች በግላቸው መንግስት ማቋቋም እንደሚችሉ ያውቃሉ? ከተስማሙ ማለት ነው። ምክንያቱም ከስምምነቱ አንዱ ይሄ ነው። ብንሸነፍም በጋራ ያለንን ስምምነት ይዘን ወደ መንግስት እንመጣለን ነው። ሌላ ነገር እኮ የለውም። ምንም ከዛ በኋላ ሼር ነው የምታደርገው። ስልጣን ሼር እኮ ነው የምታደርገው አይደል እንዴ? ወደ ስልጣንም ብትመጣ። ስለዚህ እነዚህ ሰዎች ስማርት ቢሆኑ ከነዚህ ሰዎች ተምሮ አንድ ላይ ተሰብስቦ የራሳቸውን መብት ሲያከብሩ የሌሎችንም መብት ያከብራሉ ማለት ነው። የኦሮሞ ፓርቲዎች በአንድ ላይ መስራት ጥቅሙ ለኢትዮጵያ ህዝብም ጭምር ነው። ምክንያቱም ሰላም ካለ ወጥተን በሰላም እንገባለን። አዲስ አበባ እኮ ኦሮሚያ ውስጥ ሰላም ከሌለ አዲስ አበባ መኖር አይቻልም። እንኳን ኦሮሞ አዲስ አበባ ለጫፍ ላይ ለመኖር የጊዜ ጉዳይ እንጂ መዛመቱ አይቀርም። ሰላም ይዛመታል፣ ጦርነትም ይዛመታል። ምክንያቱም አብዛኞቹ ይሄንን ነገር የሚቃወሙት ለአዲስ አበባ እንደዚህ ይሆናል ብሎ የሚያስቡ ሰዎች ናቸው። ይሄንን ነገር የሚቃወሙትና የሚፈሩት አዲስ አበባ ሰላም ልትሆን የምትችለው አዲስ አበባ እንምንፋጅባት አዲስ አበባ ሰላም ልትሆን የምትችለው ኦሮሚያ ውስጥ ሰላም ሲኖር ብቻ ነው። የነዚህ ፓርቲዎች አንድ ላይ መሰብሰብ ደግሞ ለአዲስ አበባ ሰላም ከፍተኛውን ጥቅም ስላለው ነው። ስለዚህ ማሰብ ያለባቸው ሰዎች አዲስ አበባ ብቻ ከመለት የኦሮሞ ፓርቲዎች አንድ ላይ ሲሆኑ እሰየው እንኳን አንድ ሆናችሁ እግዚአብሔር እንደውም ጨምሮ አንድ ያድርጋችሁ ብሎ ነው እንጂ መደሰት ያለባቸው። ማላዘን ማልቀስ አያስፈልጋቸውም። የሚያለቅሱት አጀንዳ ስላጡ ነው። ባለፈው እንደተባባል ነው እነ እንትናን ተዋቸው እነ 360 እነ ሪዮት እኮ በቃ በየለት እሱ በቃ ምንም እንትንም የለውም። በቃ አሁን አማራ እንግዲህ እነዛ ለሰሜን ሲታገሉ የነበሩ ሰዎች እነዚህ ቅማንት ሲጮው ያው የቅማንት እንትን የለኝም አልክ እንጂ እሱን ፕሮግራም ለአንድ ሰው ብታዘጋጅና እሱን አዘጋጅ ግን ለቅማንት ደግፈው እንኳን አልተናገረም፣ ወይ ደግሞ ለአማራ ክልል ፖሊስ ክሌምም ደግፈው አልተናገረም፣ አስተያየትም አልሰጠም። ይሄን ሁለት ቀን ኤግዛክት እነሱ እኮ ኢቭን የአማራ ክልል እኮ እያወጣ ነው መግለጫ ሲያወጣ እኮ ስቲል እኛ ጋር የተለመደው ነገር አሁንም ያለው አማራ ክልልም ላይ እየተደረገ ያለው የውስጣቸውን ሳይሆን ወደ ሌላ ሰው ነው ጣት እየቀሰሩ ያሉት ማለት ነው። ውስጥ ያለውን አይደለም የሚያሳዩት። ውስጣችን ምን ችግር አለ የሚል ነገር ሳይሆን እንትና ነው እንደዚህ ያደረገኝ፣ የእንትና ሚዲያ ነው እንደዚህ ያደረገኝ፣ የእንትና ሚዲያ ነው አሁን ብሎ ኢሳቶች ሰምተሃል አይደለ? ኦኤምኤን መዘጋት አለበት ብሎ ያወሩ ነው። ገብቷል አይደለ? ምክንያቱም ኦኤምኤን ላይ የሚቀርቡት የቅማንት ይቀርባል፣ የአገው ይቀርባል፣ የሲዳማው ይቀርባል፣ የእንትን ይቀርባል። ስለዚህ አሁን ፍራቻው ወደ ኦኤምኤን እዚህ ፕሮሞት ማድረግ አይፈቀድም። ኦኤምኤን ምክንያቱም አንተ ራስህ ኦኤምኤን እየተባልክ አይደለ እንዴ? ምን እንደደጭክ ነው ጆ ምክንያቱም እኔ እያነበብኩ ነበረ እና ከስር ሚሴጆችን ነው የማነበው እና አንዳንድ ሰዎች ምክንያቱም ያው ማይንዳቸው እንትን ያልሆነ ማለት ነው። ምክንያቱም ደሳለኝ የራሱን ስታይል ይዞ ነው የመጣው። ዳሲት ሰዎች የፈለጉትን ነገሮች ሊሆኑ ይችላሉ ማለት ነው። ፕሮሞት ለማድረግ ሳይሆን እኔ ነገሩን ነው የምል እና ሰዎች የፈለጉትን ነገር ቢያደርጉ ስለ ሰው ከመጨነቅ ይልቅ እነዛ ሰዎችን ኢቭን የክልሉን ድረስ ማስተካከል ይችላሉ። ሪዮት ቶ አንተ እንደጨረስከው ነው። እነሱ በቃ የሆነ ነገር ብቻ ነው። ኦሮሞን የሚመለከት ከሆነ ይጮሃሉ፣ አማራን የሚመለከት ከሆነ ነገሮቹን ረገብ ያደርጋሉ። ትግራይን የሚመለከት ከሆነ ሪዮት ምንም አይናገርም፣ ዝም ነው። ምክንያቱም ኤክስፖንሰርድ ስለሆነ ነው። በተለይ የትግራይ ነገር ንክኪ ካለበት አያወራም፣ ዝም ነው የምለው። በፍጹም አያወራም፣ በቃ ዝም ነው የምለው። ምክንያቱም ስፖንሰር ሊሆኑ በእነሱ ስለሆነ ነው። አብዛኛው ነገር የሚገኘው ከዛ ጋር ስለሆነ ነው።
የአማራን ግን ቁማር ይጫወቱበታል። የአማራው መፍት ተረገጠ እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ ይላሉ። ከዛ የሆነ ነገር ሲደረግ ከትግራይ ጋር ንክክ ያለው ነገር ከሆነ ቴድሮስ ጸጋዬ ሌላ ሰው ያመጣል ወይ ልደቱ እያሉን ያመጣል ወይ እንትናን ያመጣል ወይ እንትናን ያመጣል። ስለዚህ ኤርሚያስ ለገሰ ነው ያመጣል። ከዛ በኋላ ትንታኔ ሲያልቅ ከሁለት ከሶስት ቀን በኋላ የተባለውን ሰመራይዝ አልጎ ሌሎች ያወሩትን በቃ አልቀረብኝም እንደማለት እንዳይል ማለት ነው። ስለዚህ የና ሰዎች ጉድ ይሄንን ይመስላል። አንተ እንግዲህ አሁንማ አንተ ራስህ አንድ ኤጀንሲ ልታቋቁም ስለሚገባ በጣም እነት ጥሩ ነገር ነው። ግን ጫልቱዬ ነታስከፋብኝ ጫልቱዬ ያው ነው አሁን በጫልቱስም ገብተን እንደ ጫልቱ ነው አገኘው ወጣለውና እንደ ጫልቱ እንኳን ተናዳ ልጣህም አንተ አይ እኔ አንተ ነው አንተ ሰባች ጫልቱን ያው አንተ አሁን ትረዳኛለህ በደንብ ኖ አይ አንደርስታንድ ዩ ምክንያቱም ፌር ትክክል ነህ። እኔ ፌር ነብየ ነው የሚያስበው ምክንያቱም እኛ ምናልባት ጫልቱ አይ ቲንክ ያደገችው በሌላ ባህል ውስጥ ነው ወይንም አንዳንዴ ደግሞ ኦፕን ባህል ኦፕን ሰውጀ በቃ እንዳለችው ነው ድንጋይ ድንጋይ ነው ብላሉ ማለት የምትፈልገው እኛ ጋር ደግሞ እንደዚ አይነት ነገር ስትሰድበው እንኳን በዘዴ ስትሰድበው አሞገሰኝ የሚል ማህበረሰብ ውስጥ ነው ያደግ ነው። እና አንተ ያልከው ነገር እንግዲህ ጥሩም ቢሆንም ጫልቱ ሺዝ ኦፕን ፎርዋርድ ናት። ስለዚህ በራሷ ሚዲያ ላይ ራሷ ሚዲያ ምን ማለት ነው ማን ማቀብ ትላለህ እንኳን ማን ማቀብ አሁን ወጣ እኮ ቢትጦር ሁሉም ተከትሏት ሄድና እዛ ሲሰሙ ነው የሚወጡትና ምንም ችግር የለውም እኔም ችግር የለውም ደስ ይያረከው ነው ነው። እናመሰግናለን እንኳን ለእረቻ በሰላም እኔንም አደረሰኝ አንተንም እንኳን አደረሰ እንኳን አብሮ አደረሰን የሰላም ይሁን። ቅድም አንተ ያስተላለፍከው መልእክት በዓሉ በዓል ነው እንጂ የፖለቲካ ሾው አይደለም አይደለም። ይሄ በጣም ኮሪዮነ ፖይንት ነው። ለተኛው ደግሞ ተቾች አሉ ጥራቅ አድርገው አስለው የሚያቀርቡ ሰዎች አሉ። ለነሱም እድል መስጠት እንደዛ እንዲሆን ይፈልጋል። ስለዚህ አንዱ በእረጨ በ2006 የተከፈለው ዋጋ ማሳያ የባህሉን ውብ ጎን በማሳየት አዲስ አበባ አምራ ደምቃ እንድትውል ነው ምኞቴ። እኔም ደግሞ እንደምሆን አልጠራጠርም። ፍራት ነበረኝ የፓርቲዎቹ አንድ ላይ መሰባሰብ የሚያሳየው ባክግራውንድ ስራ እንደተሰራ ስለሚያሳይ ሰላም እንደምሆን ተስፋ ማድረግ። አንተም ያስተላልፈው መልእክት በጣም ትልቅ ነው። ኤግዛክትሊ ደስዬ፣ ምን እንደሆነ ታውቃለህ? አሁንም ቢሆን የሚያስፈራው ነገር ሰዎችን በጉልበት ከማድረግ ይልቅ በፍቅር ኢቭን ይዞ ቢመጡ እንኳን ወደ ክልከላው ከመግባት ይልቅ ማስረዳት ቢኖር። ምክንያቱም ሰው ሁልጊዜ ሰው ስትከለክሎ ችግር ነው የሚመጣው። ክልከላ አስፈልጊ አይደለም። ሰዎችን ማስተማር፣ ቀድሞውኑ መንገር፣ የኛ አላማ ይሄ ይሄ ነው፣ የናንተ አላማም ይሄ ይሄ፣ ከዚህ የተለየ ስለሆነ እባካችሁ ብሎ በኦሮምኛ አስተላልፈ ብትጨርስ ደስ ይለኛል። እንደውም ይሄንን እኛም እንስማው። በዛ የወደቀ ወዳደቀ ነው መልካም። አዎ አዎ እውነቴን ነው እናገራለሁ። ነሞን ሬቻ ረትዱፍተን ከሰቱ ደርገጎን ኦሮሞ አዳ ከኝ እብሰቹ ዳፍ እና ያሉት ነሞን ባየን እሳን ዲን አዳ ኦሮሞ ታን አከ አዳን ከኝን ጉደኔ አከ አፋን ከኝን ጉደኔ አከ ኑቲ ነሞተ ብራቲን ወልት ድፈኝ ከኝ ቡርጃ ዋን በርባደኒ አስታ ዮካን አላባ ከሚዩ አበተኒ ወዘንቴን አላባ አባ ገዳ ከን በከሰኒፍ አየመመ የሰቆፎ አንጤፍ አላባ አባኦ ዮቴ አላባ ኦሮሚያ ዮቴ አሞ ለጴ ከኝ ከሰዋንጅሩ ፊሮሁን ዳዩ እሰቀበተኒ አከዱፍተን ደርገጎኝ ከኝ ስማርቲ ተው ቀብደኒ አያን ሬቻ አያነ ጋሪ አያነ ጃለላ ከስኒፍ ተውኒ ሀዋ ነገ ያምቡላ አንዳላ ተምስካል አውቅ ያለው እንግዲህ ብትሰድበኝ ማንከ ማለት ሌላ የለኝም። I know. Okay. No, thank you so much for Tazos King. አመሰግናለሁኝ ደስዬ። ሌላ ቀን እንገናኛለን። መልካም ጊዜ አንተ። የመጨረሻም አሁን ለዛሬ ውይይት እኔም ደክሞኛል ብዙ አስገባኝ የሚሉ ሰዎች አሉ። እንግዲህ በሚቀጥለው ጊዜ እንግዲህ ግን አንተ ሰዓትን አስተካክል እንዴ ምንድነው ነገሩ?
ለዓለም ሳልገባ ሳላውራ ለዓለምዋልና ለዓለም የመሃል ሜዳን ቤተሰብ ለዓለም አስከፋት ብዬ እንጂ ቀኑ ሙሉ ስራውዬ እንደ ልክ እንደነ 360 ጎፈንድ ሚስላል ጀመር ሰርቼ ነው ባላና ልመናውስ ከገባ እንደነሱ ተሆናለ በቃ ምን ምርጫ እኮ የለም በማይለቀስ አለክሳንደር ጀርባ ትፈልጋለህ ጀርባ ሳይኖር ጀርባ ተፈልገ ጀርባ ሳይኖር እኛ ፍለፊት አውርተን ጀርባ ምን አስፈልገ ጀርባ ከምን ፈልግ ስራ ፈልገን ሰርተን እንመጣለን ብለና እግዚአብሔር ከገባቸው ነገርካቸው አይገባቸው ገብታቸው አለ ጎፈንድ ጥሟቸው ነው ጎፈንድ ጥሟቸው ነው ለተንዶ እንግዲህ ታዲያ ደስ ይላል ኦኬ ባይ ካምሽ ደስ አሜን ለሁላችሁ